مسكنات نسقد علي لقيت النات نزمر علي كبور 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 لنا قدوس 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 جبجباتون بتشانسي لقيتا لاملاك النت النزمر علي لقيت النت النزقد علي Come on, come on, come on.
I'm not gonna.
ሁኔታ ደስተኛ የሆነ ሰው አለ? ዛሬ ምሽት በዚህ ስፍራ በመገኘቱ በእግዚአብሔር ህልውና በእግዚአብሔር መንፈስ በመገኘቱ ደስተኛ የሆነ ሰው አለ? ሃሌሉያ! ጌታ በመካከላችን አለ። ክብር ለጌታ ይሁን። ጎናችሁ ያለውን ሰው እንኳን ወደ ክብሩ አደባባይ በሰላም መጣህ በሉት። በዚህ ስፍራ ውርደት በክብር ይለወጣል። ለቅሶ በደስታ ይለወጣል። ሐዘን በምስጋናና በውዳሴ ይለወጣል። ሃሌሉያ! እንኳን እግዚአብሔር በክብሩ ወደሚሰራበት ስፍራ በሰላም መጣህ። ዛሬ ምሽት ጌታ በመካከላችን አለ። በመገኘቱ በመካከላችን አለ። በኃይሉ በመካከላችን አለ። ሃሌሉያ! እዚህ እየወጣው አንድ ነገር ውስጥ የመጣና አስተዋወስኩ። ማርቆስ ወንጌል ምዕራፍ 10 ላይ ታስተዋሱ ከነበረ በርጠሚዮስ የሚባል አንድ ውር ሰው ጌታ ሲያልፍ ሰማ እና ያቺን እድል ያቺን ቅጽበት ያዛትና ጌታ በተገኘበት ጥያቄውን አቀረበ። የዛን ጊዜ የችግሩ ማብቂያ ሆነለት። ልክ እንደዚሁ ዛሬ ጌታ ሊፈውሳችሁ በመካከላችን አለ። ልክ እንደዚሁ ጌታ ድንቅ ሊያደርግ በመካከላችን አለ። በርጠሚዮስ ጌታ ያለፈ እንደሆነ ሲሰማ ወዲያው ጥያቄውን አቀረበ። ወደ ጌታ ተጠጋና ጠየቀው። ከዛ ጌታ ምን እንዳደርግልህ ተወዳለህ አለው። አይ ዘንድ ወዳለው። ጌታ በዛ ቅጽበት አይኖቹን አበራለት። ልክ እንደዚሁ ዛሬ ጌታ በመካከላችን አለ። ጌታ በመካከላችን አለ። ምን ትሉታላችሁ? ጌታን ምን ልትሉት ትወዳላችሁ? ልትጠይቁት ትወዳላችሁ? ጥያቄያችሁን ሊመልስ በመካከላችን አለ። ልታመሰግኑት ትፈልጋላችሁ? ምስጋናችሁን ሊቀበል በመካከላችን አለ። ፍቅራችሁን ልትገልጹለት አክብሮታችሁን ልትገልጹለት ትወዳላችሁ? ያንን ሊሰማ ሊቀበል በመካከላችን አለ። ሃሌሉያ! ስለዚህ እጆቻችን እናንሳና ጌታን እናመስግነው። ዛሬ እሱ ባለበት እንድንገኝ ስለወደደ፣ እሱ ባለበት እንድንገኝ ስለመረጠ ጌታን እጃችን አንሱና አመስግኑት። ዛሬ ጌታ በመካከላችን አለ። ጥያቄያችሁን ሊመልስ በመካከላችን አለ። ምስጋናችንን ሊቀበል በመካከላችን አለ። አምልኳችንን ሊቀበል በመካከላችን አለ። በዚህ ውድ ስፍራ በዚህ ውድ ጊዜ እንድትገኙ ስለወደደ ስለፈቀደ እጃችሁን አንሱና ጌታን አመስግኑት። ሃሌሉያ! እናመሰግናለን። በመካከላችን ስላለ ስሜ ተባረከ ይሁን። ጌታ ሆይ በዚህ ዛሬ ስለምትሰማቸው ሰዎች እናመሰግናለን። ስለምትመልሳቸው ጥያቄዎች እናመሰግናለን። ስለሚለወጡ ታሪኮች እናመሰግናለን። ክብር ላንተ ይሁን። አሜን፣ አሜን። ተባረኩ፣ ተቀመጡ። ይህ የጌታን ኃይል የጌታን ክብር የምንለማመድበት እንደዚሁም ልዩ የሆነ የፈውስና የነጻ መውጣት የአርብ ፕሮግራማችን ነው። እንኳን በደህና መጣችሁ። እንደዚሁም ደግሞ ይህን የአርብ ስርጭት የምትከታተሉ ሰዎች እንኳን ወደዚህ ስርጭት በደህና መጣችሁ። በየትኛውም ጊዜ ይህንን ስትከታተሉ አብራችሁን በመንፈስ ኢንጌጅ አድርጉ። እዚህ የሚሰራው የጌታ ኃይል እናንተን ባላችሁበት ስፍራ ያገኛችኋል። ክብር ለጌታ ይሁን። ጌታ በመካከላችን አለ። ሲድገሙና ጎናቸው ያለውን ሰው ጌታ በመካከላችን አለ። በርጠሚዮስ የታሪኩ መጨረሻ የሆነለት የአዲስ ታሪክ መጀመሪያ የሆነለት ጌታ እየለፈ መሆኑን ያወቀ ሰዓት ነው። ልክ እንደዛው ጌታ በመካከላችን አለ። ይሄ ልዩ ሰዓት ነው። ይሄ ልዩ ጊዜ ነው። ያላችሁበትም ስፍራ ልዩ ስፍራ ነው። ይሄ እንደሌላው ስፍራ አይደለም። እግዚአብሔር በሚሰራበት ስፍራ ተገኝታችኋል። እግዚአብሔር ልዩ አምላክ ነው።
بتلاقي من قد راسوني قلت قال بتلاقي السر راسوني قلت قال مصاف قدوس لاني هو الجزيم ما صدنك اينا بانا ببكو قطر هو الجزيم ثلاث تولي ما لالفو نجر اغزابير بجزينا بوتا انديت اندمي سرا لكنو اغزابير كجزينا كبوتا بلاي هون املاكنو بهولم جزي بهولم سفرا اغزابير قال كزلالم زمانات بفيت نبره كزلالم زمانات بهالا ينورال እንደዚሁም ደግሞ እግዚአብሔር የማይገኝበት የማይሰራበት የማይኖርበት ስፍራ የለም ግን እግዚአብሔር ደግሞ በመጽሐፍ ቅዱስም የምታዩት እንደዚሁም ደግሞ በመስክርነት የምትሰሙት በተለዩ ስፍራዎች በተመረጡ ጊዜያት እግዚአብሔር በተለየ ሁኔታ ሲሰሩት መለከታላችሁ ጌታ በሁሉም ስፍራ አለ አዎ ግን የተወሰኑ ስፍራዎችን መርጦ ግን ልዩ ነገሮችን ሲያረክት መለከታላችሁ ጌታ ሁልጊዜም በመካከላችን አለ አዎ ግን ጊዜና ወርን ቆጥሮ ደግሞ እግዚአብሔር ሲሰራት መለከታላችሁ በዚህ ቤተ ክርስቲያን እግዚአብሔር በገለጠልን መንገድ እየተለማመድን ያለ ነው በወራት እግዚአብሔር ሲሰራ አይተናል በወራት እግዚአብሔር የተለያየ ነገር ሲያደርግ አይተናል እንደዚሁም በአመታት ደግሞ እግዚአብሔር የተለያየ ነገር ሲናገረን እንደዛም ደግሞ ሲያደርግ አይተናል መጽሐፍ ቅዱስም ላይ ያንን ተመለከታላችሁ ልዩ ጊዜዎች አሉ እግዚአብሔር አንድን የወደደው ነገር የሚሰራበት እንደዚሁም ደግሞ የተለያየ ስፍራዎች አሉ ለምሳሌ ኮሬብ ተራራ ለዘመናት ያህል እግዚአብሔር ሰዎችን የሚገናኝበት ልዩ ስፍራ ሆኖ ኖሮ ነበር ዛሬ ወደ ኮሬብ ብትወጡ አይፈጠር ግን ኮሬብ ለዛ የተለየ ስፍራ ነበር ሲና ተራራ እግዚአብሔር እስራኤላውያንን እንዲገናኝበት በሆነ ጊዜ የተመረጠ ስፍራ ነበር ልክ እንደዛው ኢያሪኮ እንደዛ የነበረበት ጊዜ ነበር ቤተልሔም እንደዛ የነበረችበት ጊዜ ነበር ኢየሩሳሌም እንደዛ የነበረበት ጊዜ ነበር እንደዚሁም ያዕቆብ ጳኒኤል ብሎ ያንን ስፍራ ሰየመው አይደለም በዛ ስፍራ እግዚአብሔር ተገናኝቶት ነበር ለእያንዳንዱ ሰው በተለየ ጊዜ እግዚአብሔር ቦታን ይመርጣል ቦታን ይለያል ጊዜን ይቀድሳል ዛሬ በዚህ ስፍራ ያላችሁት በእግዚአብሔር መለኮታዊ ቀጠሮ ነው ይሄ ስፍራ ለእግዚአብሔር የተለየ ነው ለዛ ነው የክብሩ አደባባይ ብለን የሰየምነው ያንን እግዚአብሔር የተናገረን ከምን አንጻር ነው እግዚአብሔር ክብሩን ይገልጥበት የወደደው ይሄ ልዩ ስፍራ ነው ወደዚህ ስፍራ ስትመጡ የእግዚአብሔርን ክብር ለመገናኘት መጣችኋል ልክ ወደ ኮሬብ ተራራ ሰው ሲወጣ እግዚአብሔርን ለመገናኘት ይወጣ ነበር ወደ ኮሬብ ተራራ ሊወጡ የተፈቀደላቸው ጥቂት ሰዎች ነበሩ ለሁሉም ሰው የተፈቀደ አይደለም ግን የሚወጣ ሰው ልክ እግዚአብሔር በዛ ስፍራ እንዳለ እግዚአብሔር በሁሉም ስፍራ አለ ግን መኖሪያው ኮሬብ የሆነ ያህል እግዚአብሔርን ሊገናኝ እንደሚሄድ ያቀ ነበር ልክ እንደዛው በወደዚህ ስፍራ ስትመጡ የጌታን ክብር ለመገናኘት መጣችኋል ዛሬ በዚህ ሰዓት እንድትገኙ ጌታ ሲፈቅድ ኃይሉን እንድትገናኙ ክብሩን እንድትገናኙ ወዷል ክብር ለጌታ ይሁን ዛሬ የመልእክቴ ርዕስ የኃይሉ መገኘት ይላል የኃይሉ መገኘት በሉስቲ የጌታ ኃይል በተደገኘበት ታምራት አለ ፈውስ አለ እንደዚሁም የእግዚአብሔር በረከቶች ሁሉ አቬለብል ናቸው ዛሬ መልእክቴ የኃይሉ መገኘት ይላል ሉቃስ ወንጌል ምዕራፍ 1 ላይ ሁላችንም በደንብ የምናቀው የምናነበው እግዚአብሔር ቃል ክፍል አለ ዛሬ ግን ስናነበው ከዚያ አንጻር እንድናነበው ፈልጋለሁ የእግዚአብሔር ኃይል በሚገኝ ጊዜ ምን እንደሚሰራ ልንረዳ ያስፈልጋል እግዚአብሔር ኃይል በሚገኝ ጊዜ ልክ ቀደም እንዳልነው እግዚአብሔር በሁሉም ስፍራ አለ ግን ሊወድ የሚፈልግባቸው የተመረጡ ቦታዎች አሉ እግዚአብሔር ሁሉ ጊዜም አለ በሁሉም ስፍራ አለ ግን መስራት ሲወድ የሚመርጣቸው ጊዜዎች አሉ እንደዚህ አይነት ጊዜዎች ላይ የእግዚአብሔር ኃይል ይገኛል ፕሬዘንት ይሆናል የእግዚአብሔር ኃይል በሚገኝ ጊዜ ደግሞ ምን ይሆናል የሚለውን ዛሬ ከእግዚአብሔር ቃል እና ያለን ከዛው ወደ ጸሎት እና ይላልን የጌታ ኃይል በመካከላችን ድንቅን ያደርጋል ሉቃስ ወንጌል ምዕራፍ 1 ላይ መልአኩ ወደ ቅድስት ድንግል ማርያም ሲመጣና የምስራቹን ሲያበስራት እንደመለከታለን ቁጥር 31 ላይ ምን ይላል እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ እርሱ ታላቅ ይሆናል የልዑል ልጅም ይባላል ጌታ አምላክም ያባቱን የዳዊት ዙፋን ይሰጣዋል በያዕቆብ ቤትም ለዘላለም ይነግሳል ለመንግስቱም መጨረሻ የለውም ማርያምም መልአኩን ወንድ ሰላም አላቅ ይህ እንዴት ይሆናል አለችው መልአኩም መልሶ እንዲህ አላት መንፈስ ቅዱስ ባንቺ ላይ ይመጣል የልዑልም ኃይል ይጸልልልሻል ስለዚህ ደግሞ አንቺ ካንቺ የሚወለደው የእግዚአብሔር ልጅ ይባላል አላት መንፈስ ቅዱስ ባንቺ ላይ ይመጣል ይጸልልልሻል ካንቺ የሚወለደው የእግዚአብሔር ልጅ ይባላል አላት
ማርያም እዚህ ጋር የማይቻለው ነገር ተነገራት መልአኩ ወደ ቅድስት ድንግል ማርያም በሚመጣ ጊዜ ያበሰራት ያለው በሰው ዘንድ የማይቻለውን ከዚህ በፊት ሰምተውት የማያውቁትን ዛሬ ምናልባት በእኛ ጊዜ ይሄ ነገር አይሆንም ያንድ ጊዜ ድል ነው ግን እንደገና ይሆናል ተብሎ ቢነገራችሁ ቢያንስ አንድ ጊዜ መፈጠሩን ሁላችንም ኢንፎርሜሽን አለ ግን በቅድስት ድንግል ማርያም በነበረችበት ጊዜ መልአኩ ወደሷ በመጣ ጊዜ ግን ከዚህ በፊት እንደ ያለ ነገር ሆኖ አያውቅም በሳይንስ ሆኖ አያውቅም በታምራት ሆኖ አያውቅም ሰምተውት አያውቁም በመጽሐፍት አልተጻፈም ይሄንን ኢምፖሲብል የሆነ ነገር አበሰራት በዛ ጊዜ ግን ይሄ እንዴት ይሆናል ብላ ስትጠይቀው ምናላት የሉል ኃይል ይጸልልሻል መንፈስ ቅዱስ ባንቺ ላይ ይመጣል አላት ከዛ መንፈስ ቅዱስ ወደሷ መጣ በላዩ ላይ የሉል ኃይል ጸለለላት የዛን ጊዜ ያ ተስፋው በሷ ዘንድ ተጸነሰ ከዛም ትንሽ ወረድ ብሎ ወደ ኤልሳቤት ቤት ስትሄድ ትመለከታላችሁ የእግዚአብሔር ኃይል በመጣ ጊዜ በሷ ላይ ሊቆይ ነበር የመጣው የሉል ኃይል ይጸልልሻል አላት ያ የተወለደው ያ የመጣው ተስፋ እስኪወለድ ድረስ እስኪጸና ድረስ ያ ኃይል አብሯት ነበር ያ መንፈስ አብሯት ነበር ከዛ ያ መንፈስ እንደገና ደግሞ እሷ በሄደች ጊዜ ይዛው ሄደች ወደ ተራራው ሀገር ይላል እዚህ ጋር ቅርብ አይደለም ማርያምና ኤልሳቤት ጎረቤቶች አይደሉም እዛ ጋር ዝቅ ብላችሁ በታነቡት ቁጥር 39 አካባቢ ማርያምን በዛ ወራት ተነስተው ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች ይላል ወደ ሩቅ ሀገር ማለት ነው ጎረቤቷ አልነበረችም ኤልሳቤት ወደ ሩቅ ሀገር ተነስተው ወጣች ያ መንፈስ በላዩ ላይ በመጣ ጊዜ ከዛ በዛም ሩቅ ሀገር ሄዳ ግን ያ መንፈስ አብሯት ነበር በሷ ላይ የጸለለላት መንፈስ አብሯት ተጉዞ ነበር የዛን ጊዜ ዘካርያስና ኤልሳቤጥን አገኘቻቸው ተሳለመቻቸው ሰላም አለቻቸው ከዛም በኋላ በኤልሳቤት ውስጥ የነበረው ጽንስ በማርያም ውስጥ የነበረው ጽንስ ምን አለ ዘለለ ይላል መንፈስ ቅዱስን በዛ ውስጥ ተሞሉ የጌታ ኃይል በተገኘ ጊዜ የማይቻለውን ያስችላል ልክ መልአኩ በቁጥር 37 እንደተናገራት ለእግዚአብሔር የሚሳነው ነገር የለም ያላትን ተፈጽሞ አዩት የጌታ ኃይል ዛሬ በመካከላችን አለ የማይቻለውን ነገር ለእናንተ ሊያደርግ በመካከላችን አለ ኃይሉ በሚገኝ ጊዜ አይቻልም የተባለው ይቻላል ታቃላችሁ ችግር የሚኖረው ይሄ እስከሚሆን ድረስ ነው ይሄ እስከሚሆን ድረስ ግን የሰዎች ጥያቄ ለዘላለም ይኖራል የቤተሰባችሁ ጥያቄ አለ ለዘላለም ሊኖር ይችላል እስከመጨረሻው ሊቆይ ይችላል በአንድ ሰው ላይ አንድ ችግር አለ አንድ ጥያቄ አለው ያ ጥያቄው እስከመጨረሻ ቀኑ አብሮት ሊኖር ይችላል እስከመቼ ድረስ የእግዚአብሔር ኃይል ተገኝቶ ማብቂያን እስኪያደርግለት ድረስ የማይቻለው ነገር ጠይቋል ያ የማይቻለው የሚቻለው በእግዚአብሔር ኃይል ነው ጥያቄ በመካከላችሁ ሊኖር ይችላል ዛሬ እንደ ቤተክርስቲያን እዚህ ስንሰበሰብ ቅዱሳን ሁላችሁም እዚህ ስትመጡ እዚህ ውስጥ ብዙ ጥያቄ አለ ይሄ ስብሰባ ብዙ ጥያቄ ያለበት ስብሰባ ነው ሌላ ጥያቄ ያለባቸው ስብሰባዎችን አይታችሁ ሊሆን ይችላል ለምሳሌ አንድ ባለ ስልጣን ወደ አንድ አውራጃ በሚሄድ ጊዜ ጥያቄ ይዞ ህዝቡ ከየስፍራው ይሰበሰባል የዛ ሰፈር የዛ አውራጃ ገዢ ሊመልሰው የማይችለው ጥያቄ እየተከማቸ ይቆያል ለአመት ይከማቻል ለሁለት አመት ይከማቻል ለሶስት አመት ይከማቻል የአውራጃ ገዢዎች የሚያደርጓቸውን ይፈጽማቸዋል ግን የዛ አውራጃ ገዢ የማይችለውን ጥያቄ ሰዎች እያከማቹ ይጠብቃሉ እየጻፉ ይጠብቃሉ እያዘጋጁ ይጠብቃሉ ከዛ የሆነ መኮንን ሲላክ ንጉሱ ወይም ደግሞ ወደዛ አውራጃ በሚሄድ ጊዜ ዛሬ ደግሞ ባለው ስርዓት ደግሞ አንድ ባለስልጣን ወደዛ አካባቢ በሚሄድ ጊዜ የዛ ሰፈር ሰዎች ያዘጋጁትን ጥያቄ ሁሉ ይዘው ይሰበሰባሉ ያቀርቡለታል ለዛ የዛኔ መጨረሻ ያደርግላቸዋል የሚሰጠውን ውሳኔ ይሰጣል የሚያደርገውን ያደርጋል በጀት ከሆነ አስፈላጊውን በጀት ይመድባል የዛኔ የዛውራጃ ጥያቄዎች መጨረሻ ይሆንላቸዋል ያ ሰው ካልተገኘ ያ ሰው ወደዛ አካባቢ ካልሄደ በድሮ ዘመን ደግሞ ንጉስ ወደዛ ሰፈር ካልሄደ ያ ጥያቄ እንዳለ ሆኖ ሊኖር ይችላል ልክ እንደዛው የጌታ ኃይል እስከሚመጣና ማብቂያን እስከሚያደርግ ድረስ ጥያቄያቸው አብራቸው ይኖራል ጸሎታቸው አብራቸው ይኖራል ጸሎት ሁልጊዜ እንዲኖር የተፈለገ አይደለም የጸሎት ርሳችሁ ሁልጊዜ አብራችሁ እንዲሆኑ ከእግዚአብሔር ጋር በየቀኑ እንዲያገናኛችሁ የታሰበው አይደለም አንድ ቀን የጌታ ኃይል መጥቶ መጨረሻን ማድረግ አለበት ዛሬ ለአንድ ሰው ያ እንደሆነ አምናለሁ ዛሬ ወደዚህ ጉባኤ ስትመጡ የጌታ ኃይል በመካከላችን አለ
ጌታ በመካከላችን ያለው ለምንድን ነው? ለጥያቄያችሁ ማብቂያን ሊያደርግ ነው። መጨረሻን ያደርጉለታል። ልክ እንደዛው ጌታም በተገኘበት ለጥያቄ መጨረሻን ያደርጋል። በርጤሜዎስን ሲያገኘው የጥያቄው መጨረሻ አደረገለት። ልክ እንደዛው ዛሬም ለጥያቄው መጨረሻ የሚሆንለት ሰው አለ። ግን የጌታ ኃይል እስከሚገኝ ድረስ ሰዎች በጥያቄያቸው ይኖራሉ። ሰዎች በጥያቄያቸው ይኖራሉ። ቤተክርስቲያኑስ ብዙ መልካም ሰዎች አሉ። ብዙ የጸሎት ሰዎች አሉ። የሚማልዱ ብዙ አሉ። የሚጸልዩ ብዙ አሉ። ቃሉን የሚያጠኑ ብዙ አሉ። የሚያስተምሩ ብዙ አሉ። ግን የጌታ ኃይል እስኪገኝ ድረስ ጥያቄ በመካከላቸው ይኖራል። በመካከላቸው የታመመ ሊኖር ይችላል። በመካከላቸው የጎሰቆለ ሊኖር ይችላል። በመካከላቸው በኃጢአት ቀንበር ስር የሚመላለስ ሊኖር ይችላል። መጽሐፍ ቅዱስ ላይ ስለ ሐዋርያት ሲናገር መንፈስ ቅዱስ ከመጣና አብራቸው መኖር ከጀመረ በኋላ በመካከላቸው ድሃ አልነበረም ይላል። ለምን? ጥያቄን የሚመልስ መንፈስ በመካከላቸው ይንቀሳቀስ ነበር። የጌታ ኃይል ካልተገኘስ ሰዎች ከጥያቄያቸው ጋር ይኖራሉ። ጌታ ሲናገር ማርቆስ ወንጌል ምዕራፍ 12 ቁጥር 24 ላይ ምን አላቸው? መጻሕፍትንና የጌታን የእግዚአብሔርን ኃይል አታቁምና ትስታላችሁ አላቸው። መጻሕፍትንና የእግዚአብሔርን ኃይል አታቁምና ትስታላችሁ። ባልተገባ ህይወት ትመላለሳላችሁ። እግዚአብሔር የሚፈልገው ህይወት አለ፣ ግን እናንተ የሳተን ህይወት ትኖራላችሁ። መሳት ማለት መስመርን መጣስ ማለት ነው። እግዚአብሔር የሚፈልገው እንዲህ እንድትኖሩ ከሆነ እናንተ እንዲህ መኖር ማለት ነው። መጻሕፍትንና የእግዚአብሔርን ኃይል አታቁምና ትስታላችሁ። ህይወታችሁ የሳተ ነው። አኗኗራችሁ የሳተ ነው። ለምን? ቃሉንና ኃይሉን አታቁምና። እግዚአብሔር ኃይልን አያቁትም ነበር። ልክ እንደተናገረው በመጨረሻው ዘመን ሰዎች ያምልኮ መልክ አላቸው፣ ግን ኃይሉን ክደውታል አለ። እነዛ የሳቱ ሰዎች ናቸው። እነዚህ ሰዎችም ኃይሉ በመካከላቸው የሚሰራ አልነበሩ። ለዛ ህይወታቸው የሳተ ነበር። እግዚአብሔር መልካም ህይወት እንዲኖሩ ይፈልጋል። እነሱ ክፉን ህይወት ይኖራሉ። ይቅር የሚልን ህይወት እንዲኖሩ ይፈልጋል። እነሱ ይቅር የማይልን በደልን የሚቆጥርን ህይወት ይኖራሉ። መልካም ህይወት እግዚአብሔር እንዲኖሩ የበለጸገ የተሳካ ሰላም ደስታ ያለበትን ህይወት እንዲኖሩ ይፈልጋል። እነሱ ግን በውር ድንብስ ይመላለሳሉ፣ በጨለማ ይመላለሳሉ፣ በሞት በጥላቻ በበሽታ ይመላለሳሉ። ለምን? መጻሕፍትንና የእግዚአብሔርን ኃይል አታቁምና። መልካም ሰዎች በመካከላቸው አሉ። ለምሳሌ እነ ቆርኔሊዮስን አይነት ሰዎች ብትመለከቱ መልካም ሰዎች ናቸው። እነዚህ በእርግጠኝነት ያንን ሰው ስትመለከቱ በፈሪሳውያን መሃል የሚኖር ሰው እንደሆነ ይገባቸዋል። በአይሁድ ህግ የኖረ ሰው ነው፣ በዛ ያደገ ሰው ነው። ፈሪሳውያንና የህግ አለቆች ናቸው እዚህ ጋር ጌታ ኢየሱስ የተናገራቸው። ማለትም ህጉን ለህዝቡ የሚያስተምሩ የሙሴን ህግ ለህዝቡ የሚያስተምሩ ናቸው። ጸሐፍት ናቸው፣ ግን እግዚአብሔርን ኃይል አያውቁትም። ስለዚህ እንደ ቆርኔሊዮስ አይነት መልካም ሰዎች፣ ህግን የሚያውቁ ህግን የሚተገብሩ ቅን የሆኑ ሰዎች፣ ምጽዋት የሚሰጡ ደግ ሰዎች በመካከላቸው አሉ ማለት ነው። እነዚህ አስተማሪዎች ናቸው። የሚማር መልካም ህዝብ በመካከላቸው አለ ማለት ነው። ግን እግዚአብሔርን ኃይል አያውቁምና በጥያቄ የሚመላለሱ ናቸው። በሳተ ህይወት የሚኖሩ ነበሩ። እግዚአብሔር ኃይል በሚመጣ ጊዜ ግን፣ የልዑል ኃይል በእናንተ ላይ በሚጸልል ጊዜ ግን ለዛ ህይወት መጨረሻን ያደርጋል። የበሽታ ህይወት የሳተ ህይወት ነው። ለምንድን ነው እንደዛ ያልኩት? ማለትም እግዚአብሔርን ባለማወቅ ሰው በመታመሙ ብቻ ህይወቱ የሳተ አይሆንም፣ ግን እግዚአብሔር የሚፈልገው ህይወት አይደለም። በጤንነታችሁ ላይ አንድ ችግር ሊኖር ይችላል፣ ያ የሚነሳ ነው። ግን በሶሮ መኖር፣ በስቃይ መኖር፣ በአበሳ መኖር ግን ሰው የተወሰነለት ህይወት አይደለም። የእግዚአብሔር ኃይል በሚገኝ ጊዜ ግን መጨረሻን ያደርጋል። ለዛ መጨረሻን ያደርጋል። እነዚህ እንደዛ ነበሩ። እስከዛ ጊዜ ግን ችግር ይኖራል፣ ጥያቄ ይኖራል። በሀገር ውስጥ ጥያቄ አለ፣ ያ ጥያቄ ይኖራል። በህዝብ መካከል ቀንበር አለ፣ ያ ቀንበር ይኖራል። ልክ ሐዋርያት ሥራ ምዕራፍ 3 ላይ ቅን በተባለችው ደጅ አምጥቶ በየዕለቱ የሚያስቀምጡት አንድ ሰው ነበረ። መራመድ አይችልም፣ መንቀሳቀስ አይችልም ነበረ፣ ግን በቤተ መቅደስ ደጃፍ ይቀመጥ ነበር። ልክ እንደዛው በቤተ ክርስቲያን የሚኖሩ ሰዎች አሉ። ያ ሰው በቤተ መቅደስ አምጥቶ ያስቀምጡት ነበር፣ መልካም በተባለችው ስፍራ። ልክ እንደዛው በቤተ ክርስቲያን እሁድ እየመጣ የሚቀመጥ አለ፣ ለአምልኮ እየመጣ የሚቀመጥ አለ። ግን በውስጡ ጥያቄ ያዘለ፣ ግን በውስጡ ስቃይ የያዘ እንባውን ይዞ የሚዞር በሽታውን ይዞ የሚዞር
ጥያቄውን ይዞ የሚዞር ግን ልክ ሐዋርያ ሥራ ምዕራፍ 3 ላይ እንደነበረው ሰው በቤተ ክርስቲያን መጥቶ የሚቀመጥ ያ ሰው በመቅደስ ውስጥ የሚሆነውን ሥርዓት ሁሉ የሚሰማ ነው። ለምን በመቅደሱ ደጃፍ የተቀመጠ ሰው ነበር። ልክ እንደዛው ቤተ ክርስቲያን መጥቶ እግዚአብሔርን ቃል የሚሰማ የሚሰበክ ሰው አምልኮውን ተካፍሎ የሚሄድ ሰው ጸሎት አብሮ ጸልዮ የሚሄድ ሰው ግን ጥያቄ በውስጡ ያለ ልክ እንደዛ ሰው ለዘመናት በላዩ ላይ ጥያቄ ይዞ የሚዞር ሰው አለ። ያ ሰው ግን እግዚአብሔር ኃይል በሚገኝ ጊዜ መጨረሻ ያደርጋል። ለነ ጴጥሮስ ያ ኃይል ሲገለጥላቸው መጨረሻ ሆነለት ለዚህ ሰው። ከዛ በኋላ ተነስተ እንዲመላለስ አዘዙት። ለዛ ሰው መጨረሻ ሆነለት። መቼ? ቤተክርስቲያን ሲመጣ ነው አይደለም? መቅደሱ ጋር ሲመጣ ነው አይደለም? ግን የእግዚአብሔር ኃይል ሲገኝ። እስቲ የእግዚአብሔር ኃይል መገኘት በሉ እስቲ። የእግዚአብሔር ኃይል መገኘት መጨረሻን ያደርጋል። ዛሬ የሚያምን ሰው አለ? የሚያምን ሰው አለ? በጌታ በኢየሱስ ክርስቶስ ስም ለየትኛውም ጥያቄያችሁ መጨረሻ ይሆናል። አሜን። የጌታ ኃይል በተገኘበት የጥያቄ መጨረሻ ይሆናል። አሜን። ዛሬ በጌታ በኢየሱስ ስም ይዛችሁ ስለመጣችሁ ጥያቄ መጨረሻ ይሆናል። አሜን። ሰውን አታቁትም አትረዱትም ማለት በደስታ የሚመላለስ ይመስላል፣ ግን በውስጡ በልቡ ውስጥ የተቀበረ ሐዘን ይዞ ይዞራል። ሙሉ ለሙሉ ለጌታ መሰጠት ይፈልጋል፣ ግን ውስጥ የተቀበረ ጥያቄ አለ። ውስጥ የተቀበረ ሐዘን አለ። ከውስጥ የተደበቀ ጠባሳ አለ። አያውቁም ያ ሰው ህይወቱን ምን እንደሚጎትት፣ ያ ሰው ምን እንደሚይዘው አያውቅም። ሊነሳ ሲል ምን እንደሚገድበው አያውቅም። ግን ውስጥ የተቀበረ በልብ ውስጥ የተቀበረ ጥያቄ ማንም የማያውቀው፣ አንዳንዴ እሱም ራሱ የማያውቀው እሱም የማይመልሰው ጥያቄ ስለሆነ ማለት ነው። ይዞት የሚዞረው አለ። ግን የጌታ ኃይል መገኘት ለዛ ሁሉ መጨረሻ ያደርጋል። ለዚህ ሰው መጨረሻ ሆነለት። መልካም በሚሉት መቅደስ የሐዋርያት ሥራ ምዕራፍ 3 ቁጥር 2 ላይ መልካም በሚሉት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። ከእናቱ ማኅፀን ጀምሮ አንካሳ ነበር፣ ግን ዕለት በዕለት መልካም በምትባለው ደጅ አምጥተው ያስቀምጡት ነበር። ከዛ በኋላ ጴጥሮስና ዮሐንስን ባያቸው ጊዜ ለምጽዋት ለመናቸው። እነሱም ምን አሉት? መጨረሻ ላይ በናዝሬቱ በኢየሱስ ስም ተነስና ተመላለሰ። ቀኝ እጁንም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱ ጸኑ። ለጥያቄው መጨረሻ ሆነ። ዛሬ አንድ ሰው መጨረሻ እንደሚሆንለት ታምናለህ? ሰዎች ከዚህ የተነሳ ከቤተ ክርስቲያን ወደ አንድ ቤተ ክርስቲያን ይሄዳሉ። ከአንድ ጸሎት ቤት ወደ አንድ ጸሎት ቤት ይሄዳሉ። ከአንድ አገልጋይ ወደ አንድ አገልጋይ ይሄዳሉ። ይሄም ሰው ልክ እንደዛው መልካም በሚባለው ሁሉ ሰዎች አስቀምጠውት ነበር። ግን የጌታ ኃይል መገኘት መጨረሻን ያደርጋል። የአንድ አገልጋይ ንግግር አይደለም መጨረሻን የሚያደርገው። አንድ ቤተ ክርስቲያን መገኘታቸው አይደለም መጨረሻን የሚያደርገው። የጌታ ኃይል መገኘት ግን ለጥያቄያችሁ መጨረሻ ያደርጋል። ሁለተኛ ነገሥት ላይ ምዕራፍ 2 ላይ ታስታውሱ ነበር አይደለም? ምድሪቱ በጣም መልካም የተባለች ምድር ናት። የዚያን ጊዜ እግዚአብሔር ሰው በሚሄድበት ጊዜ፣ ነቢዩ በሚሄድበት ጊዜ ነገሩት፣ ምድሪቱ ይኸው እንደምታየው መልካም ምድር ናት፣ መልካም ምድር ናት፣ ሁሉም ያላት ምድር ናት፣ ግን ውሃዋ የተረገመ ነው ብሎ ነገሩት። የዛ ምድር ሕዝብ ሶሮ ያነበረ ጥያቄያቸው ያነበረ የህዝብ ጥያቄ አለ፣ የሀገር ጥያቄ። የጌታ ኃይል በሚገኝ ጊዜ ግን መጨረሻ ያደርጋል። ዛሬ የሚያምን ሰው ካለ ለዚህ መጨረሻ ያደርጋል። የእግዚአብሔር ሰዎች የዛ ምልክት ነበሩ። የሚገርመው ተራ ሰዎች ናቸው። እግዚአብሔር የተጠቀመባቸው ሰዎች ሁሉ ተራ ሰዎች ናቸው። እግዚአብሔር ሲመርጥም የሚመርጠው የእናንተን ኳሊፊኬሽን አይቶ አይደለም፣ የእናንተን እውቀት አይቶ አይደለም፣ የእናንተን ችሎታ አይቶ አይደለም፣ የእናንተን ትምህርት ደረጃ አይቶ አይደለም። ለዛ የመረጣቸው ተራ ተራ ሰዎች ናቸው። እግዚአብሔር የሚመለከተው ልብን ነው፣ ቅንነትን ነው። እና አንፎርችኔትሊ ቅንነትና ልብ ደግሞ እንደዚህ አይነት ልብ የሚገኙት ኦፍን ታይምስ ምን አይነት ሰዎች ጋር ነው? ድሃ ሰዎች ጋር፣ የተናቁ ሰዎች ጋር፣ የተጣሉ ሰዎች ጋር ነው። እግዚአብሔር ድሃን ስለሚወድ አይደለም፣
እግዚአብሔር ሀብታምን ስለሚጠል አይደለም፣ እግዚአብሔር የተማረ ስለሚጠል አይደለም፣ እግዚአብሔር የሚያቀን ስለሚጠል አይደለም። ግን የሚፈልገው እግዚአብሔር ቅን ልብን ነው፣ የተሰበረ መንፈስን ነው። እና አለመታደል ሆኖ ቅን ልብና የተሰበረ መንፈስ የሚገኘው ወደዚህኛው ጎራ ሆነ። ለዛ ነው ሲጠራቸው እንዲህ አይነት ሰዎችን የሚጠራቸው። መናገር የማይችል ሆኖ ያገኛቸዋል፣ የሌላቸው ሆኖ ያገኛቸዋል፣ ባሪያ ሆኖ ያገኛቸዋል። ለምን? ጌታ የሆኑትን በዛ ልብ አታገኛቸውም። ብዙ ጊዜ አዋቂ የሆኑትን በዛ ልብ አታገኛቸውም። ሕፃን የሆኑት ጋር ይመጣል እግዚአብሔር፣ በልጅነታቸው ይመጣል፣ በለጋ እድሜያቸው እንደ ሳሙኤል እንደ ዳዊት በልጅነት እድሜያቸው ይመጣል። ለምን? ትልቅ የሆኑት ጋር ብዙ ጊዜ አታገኙትም። ያንን ልብ ትልቅ ሲሆን ልቡ በዚህም በዛም ይጣመማል። ለዛ እንደዚህ አይነት ሰዎች ጋር ይመጣል። እነዚህ ሰዎች ተራ ሰዎች ናቸው፣ ተራ ሰዎች ናቸው። ጌታም ራሱ መጽሐፍ ቅዱስ ሲናገር እንወደው ዘንድ ደም ግባት የለውም ይላል። ማለት ጌታ ኢየሱስም ራሱ የመጣበት ስጋ እንደዛ ነበረ ማለት ነው። ማለት ስታዩት ልክ አይሁድም የናቁት ከዛ ማንነቱ ነበረ። እነሱ የሚጠብቁት ንጉስ፣ ከቤተ መንግስት የሚመጣ በጣም ውብ የሆነ ጠንካራ የሆነ ነገስታት ብላቸው የምታስባቸው አሉ አይደል? ልክ በፊልምም በምን የሚያያቸዋቸው እነሱ እንደዛ ነበረ የሚጠብቁት። ግን የመጣው እንደዛ አይነት አልነበረም። መልኩን አይታቸው የምትጠብቁት አይደለም፣ የመጣበትን ስፍራ አይታቸው የምትጠብቁት አይደለም። እንደዛ አይነት ሰዎች ነበሩ እግዚአብሔር የተጠቀመባቸው ሰዎች። ግን እግዚአብሔር የሚጠቀምባቸው ሰዎች ምን አይነት ሰዎች ናቸው ስትሉ፣ ግን እግዚአብሔር ምልክት ያረጋቸው ነበሩ። ከተራ ስፍራ ያነሳቸውና አይከን ያረጋቸዋል፣ ምልክት ያረጋቸዋል። የምን ምልክት? የእንደዚህ ለምሳሌ የምድር ጥያቄ ነበረ። ግን እግዚአብሔር ነብዩን ሲልክ የነብዩ ወደዛ ምድር መምጣት ብቻ ምልክት ነበረ። እግዚአብሔር ጥያቄን እንደመለሰ ምልክት ነበረ። ተራ ሰዎች ናቸው፣ ግን እግዚአብሔር ምልክት ያደርጋቸዋል። ከጠራቸውም በኋላ እግዚአብሔር ተራ ሰዎች ናቸው፣ ይፈራሉ። ኤልያስን እግዚአብሔር እንደዛ እየተጠቀመበት ነበረ። ግን ኤልዛቤል በፎከረች ጊዜ ለነፍሱ ሰጋ ይላል። ነፍሱ ተጨነቀችና ሸሸ ይላል። እንዲህ አይነት ሰዎች ናቸው፣ ግን እግዚአብሔር ምልክት ያደረጋቸው ሰዎች ናቸው፣ ኤምብለም ያደረጋቸው ሰዎች ናቸው። የምን ምልክት? የነገር ማብቂያ ምልክት ያደረጋቸው ሰዎች ናቸው። ለዛ ወደ አንድ ምድር ሲሄዱ የዛ ምድር ጥያቄ እንደተመለሰ ምልክት ነበሩ። ወደ አንድ ሰው ሲሄዱ የዛ ሰው ጥያቄ እንደተመለሰ ምልክት ነበሩ። ልክ እንደዛው እነ ጴጥሮስ ወደ ቤተ መቅደስ ሄዱ። ከዛ በፊት ዘጋታ ያላችሁ ልማዳቸው ነበረ፣ ወደ ቤተ መቅደስ ሄዶ የመጸለይ ልማድ ነበራቸው። መንፈስ ቅዱስ በመጣ ጊዜ ግን ወደ ቤተ መቅደስ መሄዳቸው እንደ ድሮ የልማድ መገለጫ ሳይሆን እግዚአብሔር የአንድን ሰው ጥያቄ መመለሱ መገለጫ ሆነ። በፊት ወደ መቅደስ የሄዱ ነበረ፣ መሄዳቸው ምንም አዲስ ነገር የለም። እንደ ማንም ሰው ሄደው ጸልየው ይመለሳሉ። ግን መንፈስ ቅዱስ በተገኘ ጊዜ፣ ኃይሉ በተገኘ ጊዜ ግን ወደ መቅደስ መሄዳቸው ተራ አልነበረ። ወደዛ ስፍራ ሲሄዱ የአንድ ሰው ጥያቄ ተመለሰ። ኤልሳ ወደዛ ምድር ሲሄድ የዛ ምድር ጥያቄ ተመለሰ። መንፈስ ቅዱስ በመጣ ጊዜ ያላቸው ጌታ ይሄንን ነበር፣ ቃል የገባላቸው ይሄን ነበር። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ ብሎ ቃል የገባላችሁ ይሄን ነበር። ዛሬ የሚያምን ሰው ካለ ለሱም እንደዚህ ይሆንለታል። መንፈስ ቅዱስ በተገኘ ጊዜ፣ ያ ጊዜ መንፈስ ቅዱስ የተገኘበት ጊዜ ነበር። መንፈስ ቅዱስ የተገኘበት ጊዜ ነበር። ሐዋርያቱ ከሐዋርያቱ መሃል አንዱ ወደ አንድ ስፍራ ይሄዳል፣ በዛ ድንቅ ይሆናል። አንዱ ወደ ሌላ ስፍራ ይሄዳል፣ በዛ ድንቅ ይሆናል። ሌላኛው ደግሞ ወደ ሌላ ስፍራ ይሄዳል፣ በዛ ድንቅ ይሆናል። ምክንያቱም መንፈስ ቅዱስ የተገኘበት ጊዜ ነበረ። ዛሬ መንፈስ ቅዱስ በመካከላችን አለ። የጌታ ኃይል በመካከላችን አለ። ሊሰራ በመካከላችን አለ። ሁልጊዜ የተወደደ ጊዜ አይደለም። ጌታ የተናገረው ያንን ነው። እግዚአብሔር ሁልጊዜ እንደዚህ ይሰራል ማለት ነው አይደለም። ግን ውድ የሆኑ ጊዜዎች አሉ። ለምሳሌ በእነዚህ ዓመታት ጌታ በመካከላችን በድንቅ እየሰራ ነው፣ ሁልጊዜ እንደዚህ ሆኖ ይኖራል ማለት ነው አይደለም። የተወደዱ ጊዜዎች አሉ።
የተወደዱ ጊዜዎች አሉ። የሪቫይቫል ዘመናት የተወደዱ ጊዜዎች ናቸው። ሐዋርያት ለምሳሌ የነበሩባቸው የነሱ ያገልግሉት ዘመናት ያ የተወደደ ጊዜ ነው። እግዚአብሔር ኃይል የተገኘበት መንፈስ ቅዱስ የተገኘበት ጊዜ ነበር። ከዛ በኋላ ያ ጊዜ ያልፋል። ናቹራሊ ጊዜ ልክ አመታት እንደሚያልፉ ሁሉ ጊዜም ያልፋል። ይወሰዳል። ምንም ስላደረጋችሁ ሳይሆን ይወሰዳል። ጀስት ይወሰዳል። እግዚአብሔር ደግሞ በሌላ መልክ ደግሞ ራሱ ሊገልጥ ተመልሶ ይመጣል። ዛሬ እግዚአብሔር በመካከላችን አለ። በዚህ ጊዜ እየሰራ ነው። ያ ማለት ግን ይሄ ደግሞ ሁሌ ይኖራል ማለት አይደለም። ብልህ የሆነ ሰው ግን እንደዚህ አይነት ውድ ጊዜዎችን ልክ በርጠሚዮስ እንዳደረገው ጌታ የተገኘበትን ጊዜ ይጠቀመዋል። እድሉን ይጠቀመዋል። ጥያቄውን ያቀርባል። ከዛ መፍትሄውን ይቀበላል። ዛሬ ጌታን መጠይቁት አለ። ጸጋን ትጠይቁታላችሁ። ኃይሉን ትጠይቁታላችሁ። ፈውስን ነጻነትን ትጠይቁታላችሁ። በተገኘበት ጊዜ ጠይቁት። በተገኘበት ጊዜ ጠይቁት። እግዚአብሔር ወደ እናንተ በመጣበት ጊዜ ጥያቄያችሁን አቅርቡ። ዛሬ ጌታ በተለየ መንገድ በመካከላችን አለ ስንል እናንተ ጥያቄያችሁን አቅርቡ። ይሄ ሞመንት አይገኝም። ይሄ ጊዜ አይገኝም። ጌታ ወደ እናንተ መጥቶ ለምሳሌ የጸሎት ወራቶቻችሁ በመልጃ ወራቶቻችሁ እግዚአብሔር ጸሎታችሁን የሚሰማበት ጊዜ ላይ እግዚአብሔር አብሯችሁ ያለበት ጊዜ ላይ ያንን ጊዜ አትለፉት። ጠይቁ ጠይቁ። ምክንያቱም ያ ጊዜ የማይገኝ ጊዜ ነው። ነገ የሥራ ጊዜ ነው። ዛሬ ጥያቄ ጊዜ ነው። ነገ የሥራ ጊዜ ነው። ነገ የመልስ ጊዜ ነው። በመልስ ጊዜ መልሱን የሚያገኝ በጥያቄ ጊዜ የጠየቀ ሰው ነው። በዘር ጊዜ የሚዘራ በመከር ጊዜ ያጭዳል። ልክ እንደዛው የጌታ ኃይል የሚገኝበት ሰዓት የጥያቄያችሁ ሰዓት ነው። ጥያቄያችሁን የምታቀርቡበት ከዛ መልሳችሁን የምትቀበሉበት ሰዓት ነው። በዛ ጊዜ ጥያቄውን የማያቀርብ ምንም ሳይሆን ያልፋል። ልክ ጌታ ኢየሱስ ወደዛች ምድር ሄደ። በዛች ምድር ግን ጥያቄን የሚያቀርብ አልነበረም። ባለማመን የተሞላ ሕዝብ ነበረ። ጥያቄን የሚያቀርብ አልነበረም። ከዛ የተነሳ ምንም ሊያደርግ አልቻለም። ተለያቸው። ከመካከላቸው ካሉት ጥቂቶችን ፈወሰ። ከዛ በኋላ አስተማራቸው። ከዛ ተለያቸው። ያንን ውድ ጊዜ አላወቁትም ነበረ። ግን ልዩ ጊዜያት አሉ። ጌታን የጠየቁት ያንን ነበረ። ዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 3 ጀምሮ አንድ ነገር ጌታ ሲናገር ትመለከታላችሁ። ጌታ ከደቀ መዛሙርቱ ጋር በመጀመሪያዎቹ አገልግሎት ዘመን የነበረበት ጊዜ ነው። በዛም ጊዜ ምን አሉት? እንግዲህ ወንድሞቹ ደቀ መዛሙርቱ ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ አሉት። ራሱ ሊገልጥ የወደደ በስውር የሚሰራ የለምና። ይሄ ደቀ መዛሙርቱ ነው እንደዚህ የሚሉት። ይሄ የሚናገሩት ለጌታ ነው፣ ለሌላ ሰው አይደለም። ግን እንደ ተራ ሰው ነው የሚናገሩት። ራሱን ሊገልጥ የሚወድ ወይም እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስን ለዓለም ግለጥ አሉት። ወንድሞቹ እንኳ አላመኑበትም ነበርና ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም። የዚያን ጊዜ እነሱ ከዓለም ነበሩ። ዓለም እናንተን ሊጠላ አይቻለውም፣ እኔን ግን ሥራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም አላቸው። እዚህ ጋር ትመለከታላችሁ። እግዚአብሔር በጊዜ ሁኔታም እንደሚሰራ ትመለከታላችሁ። እዚህ ጋር ደቀ መዛሙርቱ ጌታን የነገሩት ልክ እናንተ የምትጠራጠሩትን ሰው እንደምትሉት፣ የማታምኑትን ሰው እንደምትናገሩት ነው። ይሄን ይሄንን ብለሃል፣ እንደዚህ እንደዚህ ነኝ ብለሃል፣ ለዓለም እንደዚህ ተልክ ያለው ብለህ መታሃል። እንግዲህ ከዚህ በላይ የተመቸ ጊዜ የለም፣ የተወደደ ጊዜ የለም። ሕዝብ የተሰበሰበበት ጊዜ ነው። ይሄ ዮሐንስ ወንጌል ምዕራፍ 7 ላይ የአይሁድ የቂጣ በዓል የነበረበት ጊዜ ነው። የቂጣ በዓል ላይ ሁሉም ይሰበሰባል። ከየዓለም ስፍራው አይሁዳውያን ይሰበሰባሉ ያንን በዓል ለማክበር። ስለዚህ ሁሉም ሕዝብ አለ። ይሄ በጣም የተወደደ ሰዓት ነው። ውጣና ራስህን ግለጥ። እዚህ ውስጥ የፈለግከውን አይነት ሰው ታገኛለህ። ሌላ ጊዜ የማታገኘውን ያህል ቁጥር ያለ ህዝብ ታገኛለህ። ስለዚህ ማን ነው ራሱን ለዓለም ሊገልጥ ወዶ በስውር ራሱን የሚሸሽግ? ስለዚህ አንተ ለዓለም ራሴን እንገልጣለሁ ብለህ ከመጣ፣ ለዓለም ተልክ ያለው ብለህ ከመጣ ውጣና አሳይን ያሉት። እነሱም አያምኑበትም ነበረ። እዛ ጋር እንደዛ ይላል።
ቁጥር 3 ላይ ደቀ መዛሙርት የምታደርገውን ያዩ ዘንድ ያ ማለት ደቀ መዛሙርቱም አላዩም ማለት ነው ገና አይተው አላወቁም ማለት ነው ውጣና አድርጋሉት በዛ ጊዜ ጌታ ተናገራቸው ጊዜ ገና አልደረሰምና ጊዜያችሁ ግን ዘወትር የተመቸ ነው አላቸው ጊዜና ሰዓት አለ ያቺን ጊዜ ጌታ እየጠበቀ ነበር ሊሰራበት አባቱ የሚፈልገውን ሰዓት ጌታ እየጠበቀ ነበር የዚያን ጊዜ ጌታ ከህዝብ ራሱን የሸሸገበት ጊዜ ነበር ጊዜ ስላለ የሚሰራበት ጊዜ አለ ኃይል የሚገኝበት ጊዜ አለ ደግሞ ኃይል የማይገኝበት ጊዜ አለ እግዚአብሔር ታላቅ ነገር ሊሰራ ሲወድ የሚልከው ጊዜ አለ የሚፈቀደው ጊዜ አለ ያ ደግሞ የማይሆንበት ጊዜ አለ ጌታ ያቺን ሰዓት ያቺን ውድ ሰዓት እየጠበቀ በመካከላቸው ነበር ከዛ በኋላ ይሄንን ሲጠብቅ ተመለከታላችሁ ሉቃስ ወንጌል ምዕራፍ 5 ላይ ቁጥር 17 ላይ አንድ ቀንም ያስተምር ነበር ከገሊላ ከይሁዳ መንደሮች ሁሉ ከኢየሩሳሌምም ወጣው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር እርሱም እንዲፈውስ የጌታ ኃይል ሆነለት እንዲፈውስ የጌታ ኃይል ሆነለት ያቺን ውድ ጊዜ ጌታ ይጠብቅ ነበር አባቱ የሚሰራበትን አባቱ ይሰራል እኔም ደሞ ሰራለሁ አለ አባቱ የሚሰራበትን ውድ ሰዓት ጌታ ይጠብቅ ነበር እስከዛ ጊዜ ድረስ ግን አይንቀሳቀስም ነበር እዚህ ጋር ዮሐንስ ወንጌል ምዕራፍ 7 ላይ ደቀ መዛሙርቱን ነግሯቸዋል ማለት ነው አስተምሯቸዋል ማለት ነው እንጂ አያቁም ነበር ራሱን ሊገልጥ የወደደ እንደሆነ አያቁም ነበር አስተምሯቸዋል ማለት ነው አብሯቸው ቆይቷል ማለት ነው ግን የሚጠብቃት ጊዜ ነበረች ያቺ ውድ ሰዓት ነበረች ምን አይነት ሰዓት እግዚአብሔር የሚሰራበት ሰዓት እግዚአብሔር የሚንቀሳቀስበት ሰዓት ልክ በሰሊሆም መጥመቂያ መልአኩ መጥቶ ባናወጠው ጊዜ ይገባ የነበረ ሰው ሁሉ ይፈወስ ነበር ሰዓት አለች ተቀምጠው ይጠብቁ ነበር ተቀምጠው በዙሪያ ይጠብቁ ነበር የታመመ ሰው ለምጽ ያለበት መራመድ የማይችል ማየት የማይችል ተሰብስቦ በመጥበቂያው ዳር ይጠብቅ ነበር እስከመቼ እግዚአብሔር ሊሰራ የሚወደባት ሰዓት ላይ መልአኩ መጥቶ ውሃውን እስኪያናውጥ ድረስ ልክ እንደዛው እግዚአብሔር ዛሬ መስራት ይፈልጋል የሚናወጥበት ጊዜ አለ ሰማያት የሚናወጥበት ጊዜ አለ አየሩ የሚናወጥበት ጊዜ አለ እግዚአብሔር መንፈስ ኃይል በሚገኝ ጊዜ ታቆታላችሁ አትሞስፌሩ ቻርጅድ ይሆናል በታምራት ቻርጅድ ይሆናል በኃይል ቻርጅድ ይሆናል ያቺን ሰዓት የሚያቀሰው የተባረከ ሰው ነው እግዚአብሔር የሚሰራበትን ኃይሉ የተገኘበትን ሰዓት የሚያቀሰው በጣም የተባረከ ሰው ነው በዛ ጊዜ የጥያቄውን ማብቂያ ያገኛል እዚህ ጋር ጌታ ያንን ያላችሁ ከዛ በኋላ ለሌላ ክፍል እንዲፈውስ ኃይል ሆነለት ይሄ ሁሉ የሚሆን ነገር አልነበረ ያንን በምን ታቆታላችሁ ያልሆነለት ደግሞ ጊዜ ነበር ያልሆነበት ጊዜ ነበር ማርቆስ ወንጌል ምዕራፍ 6 ላይ በመክራብ ያስተማረ ጌታ ሲመላለስ ተመለከታላችሁ ከዛ ብዙዎች ሰምተው ይደነቁ ነበር ይገረሙ ነበር ግን ሁሉም ማንነቱን ይጠይቁ ነበር መነሻውን ይጠይቁ ነበር ቁጥር 3 ላይ ማርቆስ ወንጌል ምዕራፍ 6 ምን ይላል ይህ ጸራቢው የማርያም ልጅ ያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን እህቶቹስ በዚህ በእኛ ዘንድ አይደሉምን አሉ የመጣበት ስፍራ የተወለደበት ቤተሰብ ያሰናከላቸው ከዛም ቁጥር 5 ላይ በዚያም በጥቂቶች ደዌዎች ላይ እጁን ጭኖ ከመፈወስ በስተቀር ታምራት ሊያደርግ ምንም አልቻለም ስላለማመናቸውም ተደነቀ በመንደሮችም እያስተማረ ዞረ ይላል በጥቂት ደዌዎች ላይ እጁን ጭኖ ከመፈወስ በቀር ታምራትን ሊያደርግ አልቻለም ታምራትና ፈውስ ይለያያል ታምራትና ነፃ መውጣት ይለያያል እነዚህ ድንቅ ነገሮች ናቸው ግን ታምራት ትልቅ ነገር ነው የሚወክለው ጌታ እዚህ ጋር የተወሰኑትን ፈወሰ ግን ትልቅ ነገር ሊያደርግ አልተቻለም ለምን አለማመናቸው ከልክሎት ነበር ግን ደግሞ የእግዚአብሔር ኃይል የሆነለት ደግሞ ጊዜ ነበር መጽሐፍ ቅዱስ ሲናገር ያመኑት እነዚህ ምልክቶች ይከተሏቸዋል በስም ያጋንንትን ያወጣሉ በአዲስ ቋንቋ ይናገራሉ በደዌያን ላይ እጃቸውን ይጭናሉ እነሱም ይፈወሳሉ ያላቸው አለ ይሄ ለሁሉም አማኝ የተገባ ነው ዛሬ እዚህ ያላችሁት ለፈውስ ብቻ ከሆነ ተሳስታችኋል ያ በጣም ትንሹ ነው እዚህ ውስጥ ስንት ሰው ጌታን አምኖ ጌታን ተቀብሏል
هي له ولا شو ميتقبى تسفان يعني إنه على اللي ماركوس إنجيل مرافع سلسلة دس لقي تاي تناجر لما نطول يتقبى لا شو تسفان تلاك أنا جرن ستفلجو زابير بهاي يتك أمي على لنسو ويمدمو كني تشعل أنا جر يتها يسراب بتنو بيجي ودم ما منوصه هي دالو لزانو زاجرة بتك إيتو شلاي بتك إيت الدوية شلاي الجنش إنه كم فوس بس تكر تامرات اللي أدر قال تشعلو أمي لا هي كومن نبرة مالتنا بدو يعني لج مز أنا نام مفوس من دونه بس بلوستي ألا نو بلوستي له لا شو متجبان زاري يمي من سوهم كله راسو لا يجون متجاني شلا يمي ما شو سفر على جاتشون تجانا لجاتشون عموت على جاتشون بمنت تجانا جيت هاي تنا جرونه ننتظر لا شو ملا شو جيت أنا راسو هينك على بقالو تصفى جبا ماركوس إنجيل مرافس راس بس كتر راس راسوات لعل يا منوتن النزيم ملكة تشيك تلاش جوا بس مي أغاني أنت نعوت علو بعد ديسك أنك أي نعجر علو بدو وين لي جاتشوني تشن علو الناس مي فوس علو بلو تناجرا سلزي بهينك قلب مامن بجيتها بيسوس سم بلاشو جاتشوني متشنو بتولي فوس على بجيتها بيسوس سم نت آهون بلاشو متناجرو تلو نت آي هون على بس مي بلو على جيتها يمت تسرط يتسرع هون على بلو على بلاشو بجيتها بيسوس سم عسركم على تشل علاش بعدين أنت تتحسرن سو بقيت هذا يسوع سم فتاو بلا شو من ناقر تشل على شو إيه له ولا شو ميتفوق يتفك أدنى له ولا شو ميتفك أدنى قيت هذا زيك في اللي تناقر على لكن تمرات النبر كذيب اللت أنا مالتنا كذيب اللت أنا دك أما زامرتون بزاو سيم هاي اللي قاتشون النبر زاري لا ما ينقش بتجباو مالتنا له ولا شو نبتجباو له ولا شو نبروميس بتدرجو يعني أسك أدمون دي لما مدو كتاب بزاو لكواتشو نبرة هيدو سوچن فوسو أغان انتن عودتو بدا ستاتا ملسو جن كاك ماتشو بلاي دمو يهونا نبرة يزو تيمتو ريپورت يزو سيمتو مجرش علي دمو يدل بچال نبرة يبروفيت لوس ريپورت يزو نيمتو تامراتي ميبالون دين دي عينتو نو مالتي تالاك دمو عالا لما سالين دي عينتو وغاني عالو عينت جي تام مالتي لما سالي عندسو تامو بهونا دقا يونا نگر هونو اجاچو نيداچو چناچو تتقلي لتالاچو يفوسا قل لما سالي دمو بزي كفل يا حوارات سرام رافصو سلاين دالو عينتسو كالجنتو جمرو مرامد مايشل عنقاسين برسو عالا كزام كزام بلاي دمو تلل كيزوش تملكة تالاش تلل كيزوش منز عفك الدسم لاي تملكة تالاش بتأم تللك لك دمو ليلام كفل لاي لك أما زامرتو جيتاني تأيكو تالا رلم يهيسو اند الزين دي هون كالجنة جمرو مايتي مايتشل نبرا يهيسو اندين دي هون السو ويس ولاجو چو هات اتسرو بلو تأيكو كزا جيتا يكزابير كبر يقلت بزان دنو علاش اندين دي هينتو تامراتنو هي تالاك يعني باية جزي سويش هلو باتشوني ميسات أبت جاتشوني ميسات أبت يا تامراتي بالا يعني نو جيتا يتنع قرينة برو قنفان ودو قرطات لزي لزي هلو يجيتا هاي اللي ميقين بسات بلاتشو بتسفا يتأبكاتشو منور أسفل يتم ساعت الليلي ما تأيشلال قنفان لمسالي كيتم كاش تارقو تالاتشو عرل سفروس تهيداتشو بترامدو يزاتشو تقوال لاتشو دبيت لكن دزو منم ساعتي متاقين يوتنو تنس الناهيد مالت تشلال لاتشو سلطاناتشو نهي قن دمو تهمرات دمو عالي تهلاك نگر عالي اندي اينتو من دنو يتول الدن تاري كميك اير ياندن سو تاري كميك اير إلسالة مسالة ودى الزامدر هيدو مدريتو وهابة تفوسا جيزي يزامدر تاريك نو كمبليت ليتك اير يزاهزب تاريك نيتلوته يانو تامراتي ميبالا عندي هينتو يكزابير هاي اللي سيجين يكزابير منفس سيجين يمي هونو زاري بغي تابا يسوسم كزابير هاي اللي مجين يتنسا ياند سو تاريك ياند بيت سب تاريك ياند زر تاريك اندميك ايار آمنا اللو يانو يكزابير هاي اللي بتاقين يجزي يمي هونو كالجنتو تشجمرو يماي ناقرو نبرو يماي سمو يا سول مسالي ترام داك مرامد من دوناك عند زيوم دمو برزاب مقدس يميمت اسهولو يانسو يايينو يميالفو يزاسو مفوس يسو مفوس بتشارلم لمريتو دنك نبر لكتماو دنك نبر
يجيت هايل بتجين يجزي جن يعني ندنك أنا جرفت أمه يجيت هايل بتجين يجزي كذيب فيت هونو يمايك تسمتو يمايك دنقل ست أن السمو زاري ميا من سؤال كفوسنا كنت أموت أتي على لفة كبركة على لفة كسر عدل على لفة جن دنك هونا نجر بكزابير بعد نان تبيت مسراتي جمرة يتشيس لين أتشن دنك أنا تعالوا يا يتشيس لين أتشن من دنات يا كفوس يا الفال كنت أموت أتي على الفال كسر عدل مكفتي على الفال كبروموشن يا الفال جن لين أتشن دنك أنا ت يا لوتنا هنات تلاك نجر بكزابير عند ميسرة أمنا له يانن كايو بهالا عند الروحون ما نورايج مكنياتو ما عند تحلق نجار انت ملك توال اكزابير هايل بتجينا بس جيزي اكزابير هايل بميجينا بس سفرة اكزابير تحلق النجار يا درجال جيتام من دزانة برادر رجعوا لما كاكلات شو كزهالا زورة تكيد سويش تفوسو ملكام نجار يا درجة جن تامرات ليادرك عالتا شالو ميلا بقدمو كفل جن كذا وهالا عمد تولت يا اندي فووس حايل هون اللت كالا وهالا سو چي زومت بك عريزاي زومت ليلا تامرات يمي اسفلقون ليلا تامرات يمي اسفلقون سو يزومت عرات سوچ بك عريزاي زومت بت عرواس قبوت وده جيت هذا الرسول جيت هيا ننسى أسنسى يزان جزي عند الرواد الله فريساويان جيت هب بمهد بس فراو الله عبرون نبر كل يجنا عقرو مرمو نبر كل يعقرو مرمو سو جيت هب هيد بس فراو الله سوي فوس نبرة كل يعقرو مرمو الناس عقرو مرمو مالت برجت أي نت عند تلك نجار هون على مالت يعني انتهك الله جيت هب اللبت كله علو يتابع اللبت دمو هو اللي مسوي فوسه جن هو اللي نج عن نج منبر ده ينت سوي تشالو سوسي فوس من ما يمسلا تشو سوسي نت عسيوت أم من ما يمسلا تشو عيدن كاتش عي موك أتش عي برد تشو جن عند تعلق أنا جرسي هون يزهنجزي ميزوت ميج أبت وتهات قالو ميدي علي ميزوت ميج أبت وتهات قالو بيت كريستيانوس ميزوت ميج أبت وتهات قالو لكن ده فريسايان مالتنا فريسايان ده ينت سوش نبر قد يلاتشو سو سيفا وسز ويدن قوال الناس قد يلاتشو اي كفاتشو دس ما يلاتشو جن اندي فوز حايل هون اللي تكالا بوهالا عندن سوا عمد بك عريزا يزو عمد لك اندن نبرت اميوس لك بك اندج اندن نبرا اندن ميك امت اندن نبرو سو تامرات يمي اسفلقون فوز بچاس اي هون تامرات يمي اسفلقون سو يزو اللي تمتو يعني سوسي نسا ميزو تميج ابتو تاتو يهن ديتي هون على بلو تنج عن نج لكن ياتون الزاقار تامرات نباري تكناوون لمن اندي فوس حايل هون اللهت بليوني تايقيتا حايل لسارة مدة زاري ببيتا چو من دن نهلت اياقي لزمنات ينورا چو بات لنوري چلال عباتا چو نورو بات يستلال لفودن نانت بشتا ليهون يتشلال زرن هو اللي ماتك اتملك كتالاش ابات تس عيات تسك ايتوبت ابات يتسك ايبت ابات تسك ايتوبت لجي يتسك ايبت اندي عيناتو تحمرات يفلقال ارقمان تملك كتالاش باند بيت لا يتتقانه تقنو كمبر كبشتا يالف جن تقنو يهونه كمبر لا متات يعني اند بيت تشقركو تقالاشو لما توامتات نينور لبزو ما توامتات نينور عالله يستولو ما يستولو عيات لاي قدما عيات لاي نبرة كزان تم لاي اللكو مالت مينيمم بلما توسوس متو عمت نورو المالت كون استي كتارو الناس سبوت قدما عياتو بهونا نگر موتا كزاباتو بزا موتا عياتو بزا موتا السو بزاو يتشگرانو لجو دمو بزاو اندي نوري تاسبال يعني انستايو تكالالي مسلال جن كتاروت مينيمم سوس متو عرات متو عمت يات شگراسنو اسكوت روان ندزي استحسبوتي كبدال
يجيتا هايل بمي جنجيزيكن يانن مجرشا يادرغا يانو تامرات مالت يانو تامرات مالت عند سو تامو لي مت ايتشلا لي فوس ايتشلا جن اندزي هاينتون صنو قنبر جن يمياناسو يجيتا هايل بتغنيا غيزي يميسرى تامراتنا عند سو تامو لي مت ايتشلا يتم يزوت لمثالي سكوار بشتا مي بالا لا رلا ستمارو ميديسن متمارو ين بايولوجي متاطنو سو مندنو هيومن اندوزد مي بالو الو رلا بشتاوچ بنانته لايف ستايل يميمتو يا بشتا تايپوچ الو رلا كذا وسط اندو هيومن اندوزد مي بالو الو بنانته لايف ستايل يميمتو بابلالاچو يمطالو بنقسقاسياچو يمطالو لمثالي عند سو كبار نغير يمياناسا كونه ديفينيتلي كونه غزي بالا وغبو يتامامال غلصنا يا اي راسو لايف ستايل يامطاو راسو غوتتو يامطاو نو جيتا ماشي شر نو ماهاري نو بزي اي قطرباچو سونتاچو بيچا نو مي قطرباچو بقزبت ياسو يفوسال جيتا انت مسغنالاچو تلايالاچو ليلام سو اندزيو اتارج يتبالون ارغو يمطال كذا يونه نغر هونو يمطال مچرشا ماشيس يا نيجيريان ابابال لا طام مياسق تشيرش سيمطو ماي لاست باس ستوب يلالو يتم زورو معناتنا እዛ ወደ ቸርች ይመጣል እንግዲህ ዛም ዚም ብሎ ወደ ቸርች ይመጣል ከዛ ዛ መጥቶ ይገላገላል ጌታን ታመሰግናላችሁ ደስ ይላችኋል ጌታን ምረታ ያላችሁ ትለዩታላችሁ እንዲህ አይነት አለ ይሄን ነው ጌታ ያለው ይሄ ለሁላችንም የተገባ ነው at any moment ሊሆን የሚችል በሽታችሁን ሰዓት አጠብቁለት ተነስና ሂድ ማለት ትችላላችሁ ተነስና ሂድ ማለት ትችላላችሁ ያ የሚጠብቀው የእግዚአብሔርን ሰዓት ሳይሆን እናንተ እንደዚህ የምትናገሩበት ሰዓት ነው። ምክንያቱም ጌታ አንድ ጊዜ ስልጣኑን ሰጥቷቸዋል። በኔ የሚያምኑ ብሎ አንድ ጊዜ ስልጣን ሰጥቷቸዋል። ስለዚህ የሚጠብቀው ተነስና ሂድ እስክትሉት ድረስ ብቻ ነው። ግን ደሞ አለ ትልቅ ጥያቄ አለ። ቀደም እንዳልኩት ለዘመናት የተጫኑ ቀንበሮች አሉ። ሰዎች ይዘውት የሚዞሩ የማይናገሩት ግን ከፈውስ ፈውስ ማለት ይሄ ነው አሁን ያለው ነው ከዛ ያለፈ ግን ትልቅ ነገር ይዞ ሰው በልቡ ይዞራል ወደ ቤተ ክርስቲያን ይመጣል ያም ሰው እንደዛ ነበር ወደ መቅደስ ይሄዳል ያም ሰው እንደዛ ነበር ወደ ጸሎት ስፍራዎች ይሄዳል እንደዛ አይነት ሰዎች ነበሩ ግን የጌታ ኃይል ሲገኝ የዛን ጊዜ ለጥያቄ ሁሉ መጨረሻ ይሆናል ያ ሰዓት እግዚአብሔርን የምትገናኙበት ሰዓት ነው ዛሬ በእምነት እዚህ ስፍራ ላይ ያለ ሰው አለ እንደዛ አይነት ሰው ካለ ከፈውስ ከታምራት ከኖርማል ነገር ያለፈ ታላቅ የሆነ ነገር ድንቅ የሆነ ነገር በቤቱ ይከናወናል በያምናለሁ ለእንዲህ አይነት ነገሮች ነው ጌታ ሰዓትን ጊዜን እንደዚሁም ደግሞ ቦታን የሚለየው ለምሳሌ ለአጋር የተለየላት ቦታ ነበር ልክ እንደዛው የተለያዩ ቦታዎች አሉ። ይሄን ቦታ የምታምኑ ሰዎች ካላችሁ እግዚአብሔር ለታምራታችሁ የለየው ቦታ ነው። አሜን። ሙሴ ወደሱ በመጣ ጊዜ እንዳትጠጋ ተጠንቀቃለውና ጫማህን አውልቅ የቆምክባት ምድር የተቀደሰች ምድር ናት አለ። የተቀደሱ ምድሮች አሉ። የተለያዩ ለአንድ ሰው ታምራት የተለያዩ ቦታዎች አሉ። ለበረከት የተለያዩ ስፍራዎች አሉ። ትልቅ ነገር ሊሆንባቸው የተለዩ ስፍራዎች አሉ። እግዚአብሔር በዛ እንዲታወቁ የለያቸው ስፍራዎች አሉ። ከዛ በኋላ እኮ ያ ስፍራ በዛን የሚታወቅ ለያዕቆብ እግዚአብሔር ታምራት አደረገለት ጵኔል ብሎ ጠራው ያ ስፍራ የታምራት ስፍራ ሆኖ ይቀራል። ልክ እንደ አይነት ስፍራዎች አሉ። እንደ አይነት ስፍራዎች አሉ። ዛሬ በእውነት ለሚያምን ሰው ይሄ ስፍራ የታምራቱ ስፍራ ይሆንለታል። ዛሬ ለሚያምን ሰው ይሄ ምሽት የታምራት ምሽት ይሆንለታ። ታላቅ የሆነ ነገር እግዚአብሔር በቤቱ የሚሰራበት ጊዜ ይሆንለታ። የጌታ ኃይል በሚሰራ ጊዜ የጌታ ኃይል በሚንቀሳቀስ ጊዜ ልባችሁን አዘጋጁ ዛሬ ምክንያቱም ጌታ በመካከላችን አለ። ጌታ በሚሰራ ጊዜ ድንቅ ይሆናል። ጌታ በሚሰራ ጊዜ ታምራት ይሆናል። ከዛ በኋላ ጥያቄያችሁ ሊኖር አይችልም። ለቅሷችሁ አብራችሁ ሊቀጥል አይችልም። ጸሎታችሁ ከዛ በኋላ መልስ ይሆናል።
لمن يجيتا هايل يسرانا يا هايل بميسارا جيزي يا تشيسيت يلبسون زرف ستنكا جيتا هايل كان يوتو سيهد عوكو على فيرتشو فيرتشو يجيتا هايل بميسارا جيزي بمتنا كنتنا جروست يعني انتك قلاتشو بمتنفسوس هاي يروست يا هايل يسماتشو على يا فيرتشو يسماتشو على يجيتا اسنس مالت يجيتا هايل يسماتشو على لمن إخبار إياك إن لما لسه تجين قبل ساعتنا هalleluya سلزين عندي أنا تود جيزلاي بلي هونو سويش ملسا تشون عين توا عندي أنا تجيزلاي بلي هونو سويش كده من دالك أشوي إخبار سويش لما سالي وده مدر ملك يندي أنا ساعات ما متعطون ملك كتنبرة كلا بلزق إخبار يتوه تشون نبرة إسرائيلن إخبار بمية توات جيزي بمية رسات جيزي مالتهم هاتياتهم بمسارو من قد أشوف كسو من قد فك من ملبات جزيك زابير يتوهاتشوا سيتوهاتشوا صانو ميناساتشوا بزانو مياقوت وده النسوي ملاك سويلهم بزاي أقوتال زابير منهم اللي صار الله شون دالو الددا يأقوتال لمن ملاك سويلهم سويش سيلاكوجن ملك كتنبر يا ساعاتو مهون زاريك زابيركن منفصل لكل أشوال يا سو ممتاز متقبك أسفلك مكنياتهم ميناجر يميعساوك يمي ما كر إخبار منفس كنا أنت قارا له كني قارا له. يزن كذي بسويش مهير بتشان ببريم ياكوت. زاري مخبر سويش نيتك أمان. جن الناس بسوي مهير بتشان ببريم ياكوت. سو سينف قاتشو إخبار يا ساعات على مت أمالتهم. يجوبين يتعشوا ورات بميمت أجهزي جن. سوني لك الله تشان ببره. زاري منفس كدوس بنا أنت زن داله. جيت هم تشي يسراندونا يا ستوك أشوال. نزان مت أفك دوسينا كر إخبار لجوش بإخبار منفس مرة الليلة. أباتاتشو يسرى يا ماتاكو بس مكنياتي إلا مكنياتهم يمي مراي إخبار منفس بنان تزن دالة إخبار يتنكسك أسي ماتاكو بس مكنياتي إلا مكنياتهم يمي ناقر إخبار منفس بنان تزن دالة إخبار لجوج بإخبار منفس يمرالو جيتا يا منفس كسوغار سلانة برا يهك نبرا أباتو بمن ساعت لي سراندو دا يهك نبرا لك أما زامرتو يانا نايردوتم جيتا هو ينهوت هزب تسأل سؤال فوس دينك أدرك نت أوت أشوف ولا ينقرطها جن جيتا يا ننسات ياك أو نبر لمن يا باتو منفس كستجار نبر زاري ياو منفس كنا أنت جار الله زاري ياو منفس بمكاكلات شنا الله أبات أشوف بميسرة بساعات يا سوق أشوال إخبار يسرة تيني تأشوف ليال فايتشل لليت ليهوني شلا جن يا منفس يا نك أشوال تنسان نسألي للا تشيلال نانتا لمن دونا تاكوتم جن إخبار يسرى يالله بات ود ساعت مهونون جن منفس كدوس يساوك أتشار يا منفس إلي لوسو تنجتو يسال لفوال يبركاتون ساعت تنجتو يسال لفوال يسألينا كمنفس كدوس غابراتي إلي لوسو من دنو تشكرو يسأليال يانبال يسأومال جن يملسو ساعت لي يتنجال يمي قبعين بس ساعات لاي مركاتو نعلو سرابو تاني علو نقدبو تالي نعلو لمن يمي أنا كأون منفس عاكو جن منفس كدوس لأن أنت اللي أسوق أشو بمكاكلات شنال بأن أنت وسط على لك جيت عن ياك أون ببر يستمارك أويان يتناجرك أويان تسفل لجام دمو أن نسويشن ودرس يعمل علو يتعامل مسويش ودرس يمت أون ببر يسأل لي على دو وأنا نفوس على جن هايل يميمت أبت الساعات ياك أو نبر أباتو يميسر أبت الساعات ياك أو نبر ياتي ود ساعات ستدرس ياك أو نبر يزان جزي تنستو مسراتي جمرال لكن دزاو إخبارنا أنتنم يساوك أتشوال كزيم بمتيرو جزي يساوك أتشوال سو ميسر أبت ود ساعات يساوك أتشوال لليت بمينيتا هنا تشوليون يتشلال جن يتسألو تاتشو مالس يميمت أبت الساعات إخبار يانك أتشوال منفس كدوس يا برد تاجوال تنستاجو عند تقبلو بمسكان عند تونو باملكو عند تونو يانك أجوال إن أنت هتاك وتم جن يا ساعات ملساجون يتقبل أجوال لا شو بس ساعتنو إخبار يسرى يا الله بس ساعتنو منفس أي عالم يتنك أساق أسا يا الله بس ساعتنو هalleluya يجيت هايل
በሚገኝ ጊዜ መጨረሻን ያደርጋል ዛሬ የሚያምን ሰው አለ ሲተነሱና እንጸልያለ ተነሱና እንጸልያለ የጌታ ኃይል በተገኘበት ስፍራ መጨረሻን ያደርጋል ታምራት ይሆናል እኔ ያምናለሁ ዛሬ የጌታ ኃይል በመካከላችን ከመኖር የተነሳ ታምራትን ይዞ የሚሄድ ሰው አለ ያንን አብሮኝ የሚያምን ሰው አለ ሲታምራት በልስቲ እግዚአብሔር በጎበኘበት አመት ይሉ ነበር እስራኤላውያን እግዚአብሔር በጎበኘበት አመት 10 አመት ከዛ በኋላ ያልፋል 15 አመት ያልፋል 20 አመት ያልፋል ግን ያቺ አመት ወይም ያቺ ወራት እግዚአብሔር የጎበኘን ወራት ይሏት ነበር ለምን ጌታ ሊሰራ የሚወደባት ሰዓት ስለነበረች ልክ እንደዛው ወደ አንድ ስፍራ ይሄዳሉ በአንድ ስፍራ ያልፋሉ አያቁትም እየተሰደዱ ሆኖ ሊሆን ይችላል እያሸሹ ሊሆን ይችላል ልክ አጋር እንደሆነች ግን በአንድ ስፍራ እግዚአብሔር ይገናኛቸዋል ያ ስፍራ የታምራት ስፍራ ሆኖ ይቀራል አሜን ልክ እንደዛው ዛሬ ለአንድ ሰው ይሄ ስፍራ የታምራት ስፍራ ይሆንለት ያ ስፍራ ላይ አንድ ታላቅ ነገር ይሆንላቸዋል ከዛ መታሰቢያ ይጣላል እዛ ስፍራ ላይ የታምራት መታሰቢያ ይጣላል አሜን ልክ እንደዛው ዛሬ ጸሎቴ እንደዛ ነው ለአንድ ሰው ይሄ ስፍራ የታምራት ስፍራ ይሆንለት ለአንድ ሰው ይሄ ስፍራ የታምራት ስፍራ ይሆንለት ይሄ ምሽት ለአንድ ሰው የታምራት ምሽት ይሆንለት አሁን ጥቅምት ወር ላይ ነን ጥቅምት ወርን እየጨረስን ነው ይሄ ጥቅምት ወር በእውነት ለአንድ ሰው የታምራት ጊዜ ይሆንለት በጌታ በኢየሱስ ስም የታምራት መታሰቢያ በቤታችሁ ይጣል በጌታ በኢየሱስ ስም በዚህ ወር የታምራት መታሰቢያ በቤታችሁ ይጣል በጌታ በኢየሱስ ስም ጌታ ሊሰራ በወደደበት ሰዓት ይሄ ወር በእውነት እግዚአብሔር በቤታችሁ የሚሰራበት የተንቀሳቀሰበት ወር ሆኖ ይለፍ በኢየሱስ ስም ይሄን ወር በመታስተውሱ ጊዜ እግዚአብሔር በቤታችሁ የሰራውን ነገር የምታስተውሱበት ጊዜ ይሆንላችሁ ሃሌሉያ እስቲ ጸልዩ እስቲ ድምጻችሁን አውጡና ጸልዩ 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 ጌታ በመካከላችን አለ ድምጻችሁን አውጡና ተናገሩ ጌታ በመካከላችን አለ በዚህ ሰዓት የምትናገሩት የሚሆንበት ሰዓት ነው ጌታ ነው የምትጠይቁት የሚመለስላችሁ ሰዓት ነው ሃሌሉያ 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 ቴንክ ዩ ጌታ ሆይ ተመስገን ሃሌሉያ ጌታ በመንቀሳቀስ ጊዜ ወደ ጥያቄያችሁ ይመለከታል ወደ ጸሎታችሁ ይመለከታል ጌታ በመንቀሳቀስ ጊዜ ወደ ቤታችሁ በሚመጣ ጊዜ በቤታችሁ ያለውን ጥያቄ ይመለከታል በቤታችሁ የተቀመጠውን ይመለከታል ታሞ የተቀመጠ ካለ ይመለከታል ታስሮ የተቀመጠ ካለ ይመለከታል ለዛ መጀመሪያ መልስን ይሰጣል ጌታ ወደ ጴጥሮስ ቤት ሄደ በቤቱ በገባ ጊዜ ታማቱ ታማ ያያቸው ከዛም ወደ እሷ ሄደና ፈወሳት ልክ እንደዛው ጌታ በሚንቀሳቀስ ጊዜ ጥያቄያችሁን አይቶ አያልፈው ጸሎታችሁን አይቶ አያልፈው መጀመሪያ ለእናንተ ጸሎት ምላሽ ይሰጣል ችግራችሁን አድሬስ ያደርጋል ዛሬ ለዘመናት ይዛችሁት የነበራችሁት ጥያቄ ካለ በጌታ በኢየሱስ ክርስቶስ ስም ዛሬ መጨረሻ ይሆናል ሃሌሉያ በልባችሁ የተሰወረ ጥያቄ
زاري إغزابير متشرشاي ميارك بيت جيزينو يمشيت تامراتا تشغاري متغناين بيت مشيتنا መንፈስ ቅዱስ ከናንተ ጋር ሆኖ የሚሰራው ያንን ነው አባታችሁ የሚሰራበትን ጊዜ ያስተውቃችኋል ያስተውቃችኋል ያበራላችኋል ዛሬ ለአንድ ሰው እግዚአብሔር የተናገረው እንደሆነ አምናለሁ ዮሐንስ ወንጌል ምዕራፍ 7 ላይ ቀደም ያነበብነው ክፍል ላይ እንደዚህ ነው የሚለው ጊዜ ገና አልደረሰም ጊዜያችሁ ግን ዘወትር የተመቸ ነው ዓለም እናንተን ሊጠላ ይቻለውም እኔ ግን ሥራው ክፉ መሆንን መሰከረበታለሁና እኔን ይጠላኛል እናንተ ወደዚህ ባል ውጡ እኔስ ጊዜ ገና ስላልተፈጸመ ወደዚህ ባል ገና አልወጣም አላቸው ልዩነቱን ሴት አደረገ ጌታ ልዩነቱን ሴት አደረገ በዛ ጊዜ እነሱ ወገንተኝነታቸው ከዓለም ጋር ነበር ከዛ ጌታ ልዩነቱን ሴት አደረገ እናንተ ውጡ እኔ እዚህ ሆናለሁ አላቸው ወደ ባሉ ውጡ እኔ ግን ጊዜ አልደረሰምና እዚህ ጠብቃለሁ አላቸው እሱ ግን የተወደደችውን የአባቱን ጊዜ ይጠብቅ ነበር አባቱ የሚሰራባትን ውድ ጊዜ ይጠብቅ ነበር ዛሬ ከዚህ በፊት ያንንም ባለማወቅ ጸልያችሁ ሊሆን ይችላል ያንንም ባለማወቅ አልቅሳችሁ ሊሆን ይችላል ያንንም ባለማወቅ ብዙ ነገር አርጋችሁ ሊሆን ይችላል ብዙም ስቴፕ ሄዳችሁ ሊሆን ይችላል ዛሬ ግን ይሄንን እመኑ ጌታ ከናንተ ጋር አለ መንፈሱ ከናንተ ጋር አለ የሚሰራበትን ጊዜ ያስተውቃችኋል የሚመለስበትን ጊዜ ያስተውቃችኋል በዛን ጊዜ ተነሳችሁ የምታደርጉት ሁሉ ይፈጸማል በዛን ጊዜ ተነስተታችሁ የምትጸልዩት ነገር ሁሉ ይፈጸማል እነሱ አያውቁትም ነበር የእግዚአብሔር ልጅ ነው ከእግዚአብሔር ዘንድ ተልኬ መጥቻለሁ ብሎ ሲነግራቸው ሁሉ ጊዜ ያንን እንዲያደርግ ጠበቁት ሁሉ ጊዜ በፈለገው ሰዓት በወደደው ሰዓት በወደደው ሁኔታ በዓለም ይሁን ምክራብ ውስጥም ይሁን ያንን እንዲያደርግ ጠበቁት ለዛ ነው ቤተክርስቲያኑስ ወደዚህ ስፍራ ስትመጡ የጌታ ኃይል በተለየ ሁኔታ ሲሰራ ታያላችሁ ለምን ይሄ ለዛ የተዘጋጀ ኢንቫይሮንመንት ነው ለዛ የተዘጋጀ ኢንቫይሮንመንት ነው ቤታችሁ ጸልያችሁ ያልሆነውን እዚህ መታችሁ ብትጸልዩ ይሆናል ቤታችሁ አምናችሁ ያልሆነውን እዚህ መታችሁ ስታምኑ ይሆናል ለምን ይሄ እግዚአብሔር የሚሰራበት ስፍራ ነው ለዛ የተለየ ስፍራ ነው እነሱ ያንን ካለመረዳት ውጣሉት ሄደና አድርክ ግን ጌታ ነገራቸው ጊዜ ገና አልደረሰም ለእናንተ ግን ጊዜው ለተመቸ ነው አላችሁ ያንን ጊዜ ደግሞ አታቁት ለምን እናንተ ካለምናችሁ ዓለም ሊጠላችሁ አይችልም እኔን ግን ዓለም ይጠላኛል አላችሁ ወገን ተንግነታቸውን አሳያቸው ዛሬ መንፈስ ቅዱስ ከናንተ ጋር አለ መንፈስ ቅዱስ ከናንተ ጋር አለ አባታችሁ የሚሰራበትን ጊዜ ሊያሳውቃችሁ ከናንተ ጋር አለ ልትሰሩ የሚያስፈልጋችሁን ጊዜ ሊያሳውቃችሁ ከናንተ ጋር አለ ምትጸልዩበትን ጊዜ ሊያሳውቃችሁ ከናንተ ጋር አለ ታቃላችሁ ይሄን በሚታቁ ጊዜ ልክ ጌታ ያረግ እንደነበረው ታረጋላችሁ ጌታ ለሊት ይጸልይ ነበር በአባቱ ፊት ያሳልፍ ነበር ወደ ተራራ ይወጣል ለሊት ለቀመዛሙርቱን ትቷቸው ይሄድና ይጸልያል ከዛላ ቀን ላይ ግን አባቱ የሚሰራበት ሰዓትን ጠብቆ ይሰራ ነበር የዛን ጊዜ ታምራት ይሆን ነበር ድንቅ ይሆን ነበር ለምን አባቱ የሚሰራበት ሰዓት ነበር ኃይል የሚገኝበት ሰዓት ነበር ያንንም በመትረዱ ጊዜ ትጸልያላችሁ በጌታ ዘንድ ትሆናላችሁ ለክ ጌታ
ወደ ባሉ አሎጣም እንዳለው አሎጣም ብላችሁ ትጠበቃላችሁ። የጸሎት ክፍል አላችሁ የጸሎት ክፍላችሁ ውስጥ አሎጣም ብላችሁ ትጠበቃላችሁ። መተነበስ ስፍራ አለ በዛ ስፍራ አሎጣም ብላችሁ ትጠበቃላችሁ። መጨረሻ እግዚአብሔር የሚሰራበት ጊዜ ግን ኃይሉ በተገኘበት ጊዜ ግን ተነስተታችሁ የምትናገሩት ነገር ሁሉ ይሆናል። ተነስተታችሁ የምታረጉት ነገር ሁሉ ይሆናል። የዛን ጊዜ ታሞ ይመጣል ሊኖር ይችላል። በቤት ሰባቹ ያለ ርግማን ሊኖር ይችላል። ቀንበር ሊኖር ይችላል። በጌታ በኢየሱስ ስም ዛሬ መጨረሻን አደረኩስትሉ መጨረሻ ይሆናል። ምክንያቱም ኃይል የተገኘበት ጊዜ ነው። እንዴ አይነ ሰዓት በሚሆነበት ጊዜ ለቀመዛሙርቱ ያንን ስለማያውቁ ነው። ሁሌም ይሆን ይመስላቸዋል። ሁሌም ይሆን ይመስላቸዋል። ግን ሰዓቶች አሉ። የሚፈልግባቸው ሰዓቶች አሉ። ለተሰሩ የሚወደድባቸው ሰዓቶች አሉ። ለምሳሌ ተኝተው ነበር። በታንኳውስ ጌታ ተኝቶ ነበር። ማህበል እየተናወጠ ነበር። ለቀመዛሙርቱ አሉ። ከዛ ጠየቁት። እንዴ አይነት የአክሽን ታይሞች ይመጣሉ። የአክሽን ታይሞች ይመጣሉ። መናገር የሚያስፈልግበት ሰዓት ይመጣል። ችግር ነው መጋፈጥ የሚያስፈልግበት ሰዓት ይመጣል። ሞት ፊት ለፊት አይኑን አፍጥጦ የሚመጣበት ሰዓት ይመጣል። ምትፋጠጡበት ምታሸንፉበት ሰዓት ይመጣል። የዛን ጊዜ ተኝቶ ነበር ጌታ። እነሱ እኮ ቀን ሙሉ ይሰራሉ ለሊት ሙሉ ይሰራሉ ምንም አይመጣም። ጌታ ደግሞ ሲጸልይ ያድራል በተራራ ይሆናል። እነሱ ቀን ሙሉ ነው የሚሰሩት። ቢዚ ነበሩ ጌታ በነበረበት ዘመን ደቀመዛሙርቱ። እሱ ግን ራሱን ይለያል ያርፋል። በአባቱ ዘንድ ይቆያል አይወጣም ከሰው ጋር አይገናኝም። ታንኳ ውስጥ ነበሩ ተኝቷል። ያቺ ቅጽበት ላይ ግን ኃይል ሲያስፈልግ ግን ኃይል ከሱ አይታጣም ነበር። ከሞት ጋር ነው የተፋጠጡት እዛ ጋር። ያ የሥራ ሰዓት ነበር። የሥራ ሰዓት ላይ ግን ይሰራ ነበር። ልክ እንደዛው እናንተም ይሄን ነው ወቁ። ጌታ ከናንተ ጋር አለ። መንፈስ ቅዱስ ከናንተ ጋር አለ። መናገር የሚያስፈልግ ሰዓት ላይ ያስነሳችኋል። የዛን ጊዜ ሞት መጥቶ ወደ ቤታችሁ አይገባም። ምክንያቱም የሚሰራበትን ሰዓት ኃይል የሚያስፈልግበትን ሰዓት መንፈስ ቅዱስ ያሳውቃችኋል። ተነስተታችሁ እንድታውጁ ያሳውቃችኋል። ተነስተታችሁ እንድትናገሩ ያሳውቃችኋል። ልጆቻችሁን መጥቶ ሞት ሊወስድ ይፈልጋል። በሽታ መጥቶ ሊነካቸው ይፈልጋል። ጠላት ልጆቻችሁ ሊነካ ይፈልጋል። የዛን ጊዜ የትም ስፍራ ሆኑ መንፈስ ቅዱስ ያሳውቃችኋል። እንድትናገሩ ያሳውቃችኋል። የጌታን ደም እንድትጠሩ ቤታችሁን እንድትጠብቁ ስፍራችሁን እንድታስከብሩ መንፈስ ቅዱስ ያነቃችኋል። ለምን የሚናገር መንፈስ ከናንተ ጋር አለ። የሚያሳውቅ መንፈስ ከናንተ ጋር አለ። አባታችሁ የሚሰራበትን ሰዓት የሚያሳውቃችሁ መንፈስ ከናንተ ጋር አለ። በሉስቲ ከዚህ በኋላ ከንቱ ጸሎት አልጸልይም በሉስቲ። አዎ ስንቴ ጸልየናል እኮ አይደል? ስንቴ አውጃችኋል? ግን አይሆንም። ጠዋት ተነስተታችሁ አውጃችሁ አይሆንም። ማታ ታውጃላችሁ አይሆንም። የሆነ ሰዓት ላይ ተነስተታችሁ ታውጃላችሁ አይሆንም። ለምን? ኃይል የተገኘበት ሰዓት አይደለም። ኃይል የሚገኝበት ሰዓት ላይ ግን የምትናገሩት ነገር ሁሉ ይፈጸማል። ኃይል የሚገኝበት ሰዓት አለ። ቀድም እንዳልኩት የዘመናት ቀንበር በቤታችሁ ኖሯል። ግን ኃይል የሚገኝበት ሰዓት አለ። እለት በለት ትጸልያላችሁ። ጌታ ሆይ ይሄ ቀንበር ይሰበር። ጌታ ሆይ ይሄን ከቤቴ አንሳ፣ ከትውልዴ አንሳ ብላችሁ ትለምናላችሁ። ከዛዋላ ደግሞ ጊዜ መርጣችሁ ተነስ ብላችሁ ትናገራላችሁ አይነሳ። ሂድ ብላችሁ ትናገራላችሁ አይሄድም። ለምን? ኃይል የተገኘበት ሰዓት አይደለም። ኃይል በሚገኝበት ሰዓት ግን ከእንግዲህ ጌታ ያነቃችኋል። ከዛ ታምራት በቤታችሁ መሆን ይጀምራል። ምክንያቱም የሚናገር መንፈስ ቅዱስ ከናንተ ጋር አለ። ከዚህ ተነሳ ተራዋጅ አታውጁ። ለምን? ኃይል የሚገኝበት ሰዓት ላይ ማውጅ ትጀምራላችሁ። ጸሎታችሁ በባዶ አይቀርም። ምክንያቱም ኃይል በሚገኝበት ሰዓት መጸለይ ትጀምራላችሁ፣ መናገር ትጀምራላችሁ። መንፈስ ቅዱስ ከናንተ ጋር ነው። ሃሌሉያ። ስጆቻችን አንሳና ጌታን እናመስግነው። ስለሰጠን ስለዚህ መንፈስ ጌታን እናመስግነው። ይሄ ውድ መንፈስ ነው። ውድ መንፈስ ነው። መንፈስ ቅዱስ ከናንተ ጋር ሆኖ የበረከታችሁን ሰዓት ያሳውቃችኋል።
የመልሳችሁን ሰዓት ያሳውቃችኋል። አባታችሁ የሚሰራበትን ሰዓት ያሳውቃችኋል። ታምራት የሚሆነበትን ሰዓት ያሳውቃችኋል። ተነስተታችሁ የምትሰሩበትን ሰዓት ያሳውቃችኋል። ጌታ ስለላከላችሁ እስቲ ስለዚህ እጃችሁን አንሱና አመስግኑት። እጃችሁን አንሱና አመስግኑት። ከእንግዲህ የምትናገሩት ስለሚሆን በቤታችሁ ታምራት መሆን ስለሚጀምር ሃሌሉያ ሃሌሉያ ቴንክ ዩ ጌታ ሆይ እናመሰግናለን መንፈስ ቅዱስ አብራችሁ ስላለ ከእንግዲህ የሚያልፋችሁ ነገር አይኖር ጌታ እየሰራ አያልፋችሁ ጌታ እየተናገረ አያልፋችሁ ታቃላችሁ ስንት ጊዜ ጌታ ወደ እናንተ መጥቷል ስንት ጊዜ ጌታ ወደ እናንተ መጥቷል ሊናገራችሁ ስንት ጊዜ ወደ እናንተ መጥቷል ሊፈውሳችሁ ስንት ጊዜ ወደ እናንተ መጥቷል ሊያደርግላችሁ ስንት ጊዜ ወደ እናንተ መጥቷል ግን ንቃት ከማጣት እምነት ከማጣት የተነሳ አልፋችሁ ሊሆን ይችላል ያ ወደዛ ከተማ ጌታ በሄደ ጊዜ ችግሩ ዛጋ ነበር የፈውሳቸው ሰዓት ነበር ታምራት የሚሆነበት ሰዓት ነበር ግን አላመኑም ነበር ባለማመናቸው ከለከሉት የነሱ ነንሴንስ ሲያመጡ የነሱ ነንሴንስ ሲቆጥሩ አንዱ ትውልድ ሲቆጥር አንዱ ዘሩን ሲቆጥር አንዱ የመጣበትን ቦታ ሲያስተውስ አንዱ ወንድምና እህቱን ሲናገር ያ ውድ ሰዓት አለፋቸው ግን ልክ እንደዚሁ ጌታ ስንት ጊዜ ወደ እናንተ መጥቷል ሊናገራችሁ ስንት ጊዜ ወደ እናንተ መጥቷል በረከታችሁን ይዞ ስንት ጊዜ ወደ እናንተ መጥቷል ጠይቃችሁታል ሊፈውሳችሁ ስንት ጊዜ ወደ እናንተ መጥቷል ባንድ ጥያቄ ውስጥ 10 አመት እየጸለያችሁ ኖራችኋል እስቲ አስቡት እግዚአብሔር 10 አመት ሙሉ ምንም አላደረገም ማለት ነው 20 አመት እግዚአብሔርን ጠይቃችሁታል 20 አመት ሙሉ እግዚአብሔር ምንም አላደረገም ማለት ነው 20 አመት እግዚአብሔር ጸሎታችሁን አልሰማም ማለት ነው ለ20 አመት እግዚአብሔር ምንም ላያረግ ለእናንተ አልሞከረም ማለት ነው አይደለም ግን ካለማወቅ ከደንዛዜ ካለማመን ያለፋችሁ ጊዜ አለ ከንግዲህ ግን ያ አይሆንም በጌታ በኢየሱስ እነዛ ሰዎች ባለማወቅ ባለማመን በጥርጣሬ አለፋቸው ጌታ እየሄደ ነበር በከተማዎች እየዞረ ነበር ተራው የነሱ ነበር የሌላ ከተማ ተራ ነበር እዛ ከተማ ብዙ ነገር ሆነ ከዛ የሌላ ከተማ ተራ መጣ እዛ ከተማ ብዙ ነገር ሆነ አሁን ተራው የነሱ ምድር ነበር የነሱ ህዝብ ነበር ግን ካለማመን የነሱ ተራ አለፋቸው ከዛ ወደ ሌላው ሄደ ወደ ሌላው ሄደ ልክ እንደዛው በረከት ወደ እናንተ ቤት መጥቶ አልፋችሁ ሊሆን ይችላል ካለማመን ካለማወቅ ግን መንፈስ ቅዱስ ከእናንተ ጋር ያለው ሊያበራላችሁ ነው አባታችሁ እየሰራ ያለበትን ሰዓት ከዚህ በኋላ ያበራላችኋል ያሳውቃችኋል መልሳችሁ በሚያልፍበት ሰዓት ጌታ በሚንቀሳቀስ ሰዓት ተነስና መልሰን ውሰድ ይላችኋል ተነስና በረከትን ተረከብ ይላችኋል ተነስና ጸጋን ተቀበል ኃይልን ተቀበል ጌታ ያዘልን መልካም ነገር ሁሉ ከእጁ ተቀበል ብሎ ያሳስባችኋል ያ እንዳይሆን ነው የተላከላችሁ እንዲያነቃችሁ እንዲያሳስባችሁ ዛሬ መንፈስ ቅዱስ ጋር ያለን ህብረት ተቋርጧል ይህንን መንፈስ ካለ መጠበቄ ከመንፈስ ቅዱስ ጋር ህብረት ባለ ማድረጌ ከቤቴ እንዲህ አይነት ጊዜ ተወስዷል የምትሉ ሰዎች አላችሁ ዛሬ ጌታ እንደገና ጠይቁት ጌታ ሆይ መንፈስህን እንደገና ለማመድ ፈልጋለሁ በሉት ከመንፈስ ጋር አክቲቭ የሆነ ህይወት ከዚህ በኋላ እንዲኖረኝ እንደገና ፈልጋለሁ ብላችሁ ጠይቁት ያንንም ባረጋችሁ ጊዜ ከቤታችሁ በረከት አያልፍም ከቤታችሁ መልካም ነገር አያልፍም
منفس قدوسن كالما كبر منفس قدوسن كالما كبر ببيتاتشو يهنن كالما استناقر بزونا غر الفاتشو ليوني چلال اغزابير لبيتاتشو يهلاكو سلام الفو ببيتاتشو حزن هونو ليوني چلال وده بيتاتشو يتلاك بركت الفو موت هونو ليوني چلال چنگفا هونو ليوني چلال زاري غن يهنن منفس اندگنا تقبلوت كزي منفس غار اندگنا حبرت عررقو بزاق يزي لنانتا يميلاكو نگر هولو يا منفس ياسركباتشوال አባታችሁ የሚሰራውን ስራ ያሳውቃችኋል አባታችሁ የሚልክላችሁ መልካም ስጦታ ሁሉ መንፈስ ቅዱስ ወደ እናንተ ሃንድል ያደርግላችኋል እጃችሁን አንሱና ሲጠይቁት ጌታን ጠይቁት ጌታ ሆይ ከነገና ከመንፈስ ጋር ህብረት ማድረግ ፈልጋለሁ ከነገና ከመንፈስ ጋር መቆራኘት ፈልጋለሁ አንተ በህይወቴ ልትሰራ ይወደድከው እንዲያልፈኝ አልፈልግም ያላችሁ ጠይቁት ይሄን ያደረግን አንድ ጥሪ ያደርጋለሁ ይሄን እየጸለይን ሁላችንም ይሄን እየጸለይን አንድ ጥሪ ያደርጋለሁ ጌታ ኢየሱስን በዚህ መልኩ አላወኩት ከመንፈስ ቅዱስ ጋር እንደዚህ የጠለቀ ህብረት የለኝም እግዚአብሔር አምላክ የኔ መሆኑን አላቅም ከኔ ጋር መኖር እንደሚችል አላቅም ከኔ ጋር ቤተሰብ እንደሚሆን አላቅም ከዚህ ተነሳ በተለየ ህይወት ባልተገባ ህይወት ኖር ያለው የምትሉ ሰዎች ጌታን ዛሬ ወደ ህይወታችሁ መጋበዝ የምትፈልጉ ቤተሰብ መሆን የምትፈልጉ ከእግዚአብሔር አምላክ ጋር ቤተሰብ መሆን የምትፈልጉ እግዚአብሔርን ልጁ መሆን የምትፈልጉ እሱም ደግሞ እንደ አባት ቴክ ኬር እንዲያደርጋችሁ የምትፈልጉ ሰዎች ከጌታ ጋር በዚህ ህብረት መኖር የምትፈልጉ ሰዎች ወደዚህ ጥሪ ያደርግላችኋለሁ ወደዚህ ኑና አንድ ላይ የቃል ኪዳንን ጸሎት እናደርጋለን እግዚአብሔር በሰማይ ብቻ ያለ አምላክ ሳይሆን ልጁን ለኛ የላከና ከኛ ጋር ሊኖር የወደደ አምላክ ነው። ስለዚህ ሁላችንም እየጸለይን ይሄንን ጥሪ ያደርጋለሁ። የተቀመጣችሁ ሰዎች በዚህ ሰዓት ለምን እንደምትቀመጡ አላቅም እንነሳና ይሄንን ጸሎት እንጸልያለን። ይሄ የጸሎት ሰዓት ነው። የጸሎት ሰዓት ነው። ከጌታ ጋር ህብረት ማድረግ ፈልጋለሁ። ጌታ ወደ ህይወቴ እንዲመጣ ፈልጋለሁ። እንደ አባትና እንደ ልጅ ከእግዚአብሔር ጋር መኖር ፈልጋለሁ እግዚአብሔር መንፈስ ወደኔ እንዲመጣ ፈልጋለሁ ልጁ መሆን ፈልጋለሁ የምትሉ ሰዎች ወደዚህ ኑና ከናንተ ጋር መጀመሪያ እንጸልያለን ወደ ሌላ ጸሎት ከመሄዳችን በፊት ይሄን ጸሎት መጀመሪያ እናደርጋለን ሃሌሉያ ጌታን ወደ ህይወታችሁ መጋበዝ የምትፈልጉ ሰዎች ለናንተ መጀመሪያ እድል እሰጣለሁ እንደዚሁም ደግሞ ሌሎቻችሁ ጸልዩ ከመንፈስ ቅዱስ ጋር ህብረታችሁን አድሱ ዛሬ ከመንፈስ ቅዱስ ጋር የምትገናኙበት ምሽት ነው ይሄ ምሽት ከጌታ መንፈስ ጋር የምትገናኙበት ምሽት ነው የጌታ መንፈስ በእኛ መሃል ነው ያለው ከናንተ ጋር ነው ያለው አብራችሁ ሊቆይ ከናንተ ጋር ነው ያለው አብራችሁ ሊኖር ከናንተ ጋር ነው ያለው ስለዚህ እናንተም ጸልዩ ሌሎቻችሁ መጀመሪያ ግን ለእንደዚህ አይነት ሰዎች ጥሪ ያደርግና ከነሱ ጋር የምንጸልይበት ሰዓት ነው። ጌታን ወደ ህይወታችሁ መጋበዝ የምትፈልጉ ሰዎች ለእናንተ መጀመሪያ ጥሪ ያደርጋለሁ። ጌታ ወደ ህይወታችሁ ይመጣል ከእናንተ ጋር ህብረት ያደርጋል። ቀደም ቃሉ እንደሰማነው በእኔ የሚያምኑ ብሎ ጌታ እንደተናገረው ጌታ ከእናንተ ጋር አዲስ ነገር ያደርጋል። በህይወታችሁ እግዚአብሔርን ማወቅ ትጀምራላችሁ። እግዚአብሔር ከናንተ ጋር መሆኑን ማወቅ ትጀምራላችሁ አዲስ ነገር በህይወታችሁ መሆን ይጀምራል ስለዚህ ለእንደነሱ ውስጥ ጥሪ ያደርጋለሁ መጀመሪያ ለእናንተ ጥሪ ያደርጋለሁ ወደዚህ ኑና እንጸልያለን እንደዚሁም ደግሞ ከጌታ ጋር ኖሬ ነበር ግን መንፈስ ቅዱስ እንዲስፓይዝ አርጋለሁ ለኖር እንደሚገባኝ አልኖርኩም መመላለስ እንደሚገባኝ አልተመላለስኩም እግዚአብሔር መንፈስ አብሮኝ ሊኖር ከኔ ጋር ሊሆን መጥቶ ሳለ ግን እኔ ንቅ ሆኖር ያለው አላከበርኩትም እሱ እንደወደደኝ እኔ አልወደድኩትም ለኔ ቅርብ ሊሆን እንደፈለገ እኔ እሱ መቅረብ አልቻልኩም እግዚአብሔር ወደ ህይወቴ መጥቶ ሳለ ግን ይሄን እድል አባክኛለሁ
زاري اندگنا كجيت اگر ما قرانه تفلقالو كجيت اگر يالنين هيوت كمنفس قدوس غار يالنين هبرت اندگنا ما دس فلقالو يمتلو سوچ لنانتم دمو ادل ستالو ودزي نونا كيداناچون ما دس تشلالاچو يانن بادرگاچو گيزي منفس قدوس اندگنا كنانتا غار بحديس منگر منور يجمرال اندگنا يگيتان هايل ملما مرت جمرالاچو يگيتان مگينيت اندگنا ملما مرت جمرالاچو قدم اندالو جيتا وده هيوتاچو متو ايالفاچو የጌታ ሰላም ከቤታችሁ አያልፍም ለምን መንፈስ ቅዱስ ከእናንተ ጋር ነው የሚነግራችሁ የሚመክራችሁ ስተትን ስትሰሩ የሚመክራችሁ ስታጠፉ የሚያሳውቃችሁ መንገዳችሁን የሚያቀና መንፈስ ቅዱስ ከእናንተ ጋር እንደገና አብሮ መኖር ይጀምራል የጌታን ድምጽ መስማት ካቆማችሁ ያ ማለት መንፈስ ቅዱስ ጋር ያላችሁ ኔታ ተቋርጧል ማለት ነው ልክ ቀደም እንዳልነው እግዚአብሔር የሚፈልገውን ነገር መንፈስ ቅዱስ የሚመከር መንፈስ ነው የሚያሳውቅ መንፈስ ነው ያ ከህይወት የተወስዷል ግን ያ ህብረት እንዲመለስ ፈልጋለሁ የምትሉ ሰዎች ካላችሁ ለእናንተ ድል ሰጣለሁ ጉባኤውም ሁላችንም እጃችን አንስተን ደግሞ በእያንዳንዳችሁ ባለንበት ሁኔታ የጌታን ድምጽ ኢግኖር አድርገን ሊሆን ይችላል መንፈስ ቅዱስ እየተናገረን እኛ ደግሞ ያንን ሳንሰማሳልፈን ሊሆን ይችላል ጌታ በዛ ያዝናል ልቡ ይነካል መንፈስ ቅዱስ sensitive የሆነ አምላክ ነው ቅርብ የሆነ አምላክ ነው ግን በእኛ ያዝናል በማንሰማው ጊዜ ያዝናል በምንንቀው ጊዜ ያዝናል ድምጹን በምንንቀው ጊዜ ያዝናል ስለዚህ ለዛ ደሞ ጃችሁን አንስታችሁ ከጌታ ምረቱን ጠይቁት ጌታ ሆይ ስትናገር ላልሰማውበት ጊዜ መንገድ ያሳየኝ ላልተቀበልኩበት ጊዜ ጌታ ሆይ ይሄን አድርግ ስትለኝ ላልሰማውበት ጊዜ ሁሉ ይቅርታ ጠይቃለሁ ያለን ሁላችንም ጌታን ምረቱን እንጠይቃለን ከመንፈሱ ጋር ያለን እንግድኝነት እንደገና እናድሳለን ከዚህ በመንየር ጊዜ ከመንፈስ ቅዱስ ጋር እንደ አዲስ መኖር ተጀምራላችሁ ሃሌሉያ ድምጻችሁን ከፍ አድርጉና አንድ ደቂቃ በዚህ እንጸልያለን ከጌታ ምረቱን ጠይቁት ከመንፈስ ጋር እንደገና መኖር ፈልጋለሁ ከመንፈስ ጋር ከዚህ የበለጠ መቅረብ ፈልጋለሁ ጌታ ሆይ ስትናገረኝ ያልሰማውት ቢሆን ስታሳውቀኝ አንድ ነገር ያልተቀበልኩት ቢሆን ድምጽህን ያልሰማውበት ጊዜ ቢሆን ጌታ ሆይ ለዚህ ቅርታን ጠይቃለሁ ይያለን አንድ ደቂቃ ሁላችንም በዚህ መንፈስ እንሆናለን ከዛዚ ካሉ ወንድሞች እናቶች ጋር ቃል ኪዳንን ጸሎት እናደርጋለን አሜን ክብር ሁሉ ለጌታ ይሁን ስለነዚህ ሰዎች ለጌታ ክብር እናምጣ ሃሌሉያ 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 በሰማት ዘን ታላቅ ደስታ ሆኗል ስለ አንድ ሰው ነፍስ እንኳን በሰማት ዘን ታላቅ ደስታ ይሆናል ደስ ያላችሁ ሰዎች እንደገና ክብር ጨምሩለት ሃሌሉያ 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 እናንተ እኔ የምለውን እኔ በኋላ እንድትሉ ጠይቃችኋለሁ ቅዱሳን ደግሞ አብራችሁ በማለት ትረዳችሁ እነሱን ትረዳላችሁ እግዚአብሔር ሆይ አመሰግናለሁ በህይወቴ እንድኖር እቺን ጊዜ እንዳገኝ ስለረዳኸኝ አመሰግናለሁ አምላኬ ሆይ በራሴ ምኞት በራሴ ፈቃድ በተመላለስኩበት አንተን ደግሞ በበደልኩበት ሁሉ አሁን ምረት እንድታደርግልኝ ይቅር እንድትለኝ ስለ እኔ በፈሰሰው በልጅ በኢየሱስ ክርስቶስ ደም እንድታጥበኝ እንድትቀድሰኝ እለምናለሁ ከዚህ ሰዓት ጀምሮ ኢየሱስ ክርስቶስን የህይወቴ አዳኝ መድኃኒት ጌታ አድርጌ አሁን በልቤ ላይ ሹሜሃለሁ ጌታ ኢየሱስ አንተ ብቻ ዘመኔን እንድትገዛው ፈቅጄ ህይወቴን ሰጥቻለሁ ከዚህ ሰዓት ጀምሮ ዓለምን ሰይጣንን ስራውን ሁሉ ክጃለሁ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደወንክ
በልቤ አመኛለሁ እኔን ለማጽደቅ በሶስተኛው ቀን ከሙታን እንደተነሳ አመኛለሁ እግዚአብሔር ሆይ አሁን ስለተቀበልከኝ ልጅ ስለአደረከኝ አመሰግናለሁ በኢየሱስ ስም አሜን ሃሌሉያ ጌታ ኃይል በተገኘበት ጊዜ መጨረሻን ያደርጋል። ዛሬ ታምራት የሚሆነለት ሰው እንዳለ አምናለሁ። የሚያምን ሰው አለ? ዛሬ ምሽት ይህ ስፍራ የታምራት መታሰቢያን ጥሎ የሚወጣ ሰው አለ? በዚህ ስፍራ የታምራት መታሰቢያ ጥሎ የሚወጣ ሰው አለ? ሃሌሉያ ይሄን ምሽት የታምራቱ ምሽት እንደሆነ የሚያምን ሰው አለ? እንደዛ ከሆነ በእውነት ዛሬ ታምራታችሁን ተቀበላላችሁ። እግዚአብሔር ታላቅ ነገር የሚያደርግበት ጊዜ ይሆናል። ሃሌሉያ ስለዚህ ያመለክን ወደ ጸሎት እንሄዳለን። በመንጸልይ ጊዜ እንጌጅ አድርጉ፣ ውስጣችሁን እንጌጅ አድርጉ። ጌታ በሚያልፍ ጊዜ ብል የሆኑ ሰዎች መልሳቸውን ተቀበሏል፣ ታምራታቸውን ተቀበሏል። ልክ እንደ በርጤሜዎስ ልክ እንደ በርጤሜዎስ ጌታ በሚያልፍ ጊዜ ወደ እናንተ በቀረበ ጊዜ የዛኔ ከቀባቱ ተቀበሉ፣ ከኃይሉ ተቀበሉ። ይሄ ወር ሳይልቅ እግዚአብሔር እንደተናገረን ታላቅ ምስጋና በቤታችሁ ይሆናል። ይሄ ወር እግዚአብሔር የተናገረን ምንድን ነበር? የታላቅ ምስጋናና ውዳሴ ወር ብሎ እግዚአብሔር ተናግሮናል። በቤታችሁ የታላቅ ምስጋና ምክንያት ዛሬ ይጣላል። የምስጋና ምክንያት ዛሬ በቤታችሁ ይጣላል። ስለዚህ ይሄንን በማመን ጠብቁ፣ ውስጣችሁን ንቁ አድርጉ። ጌታ በሚሰራ በሚንቀሳቀስ ሰዓት የእናንተ የሆነውን ለመቀበል ውስጣችሁን ንቁ አድርጉ። ስለዚህ ያመለክን የምንጸልይበት ሰዓት ነው። በዚህ ሰዓት ደግሞ የምስጋና ምክንያታችሁን ትቀበላላችሁ። ሃሌሉያ የማረሳው ውለታዋለብ በይወቴ በኑሮዬ ኢየሱስ ያረገልኝ ብዙ የማረሳው ውለታዋለብ በይወቴ ዛሬ የሚያምን ሰው ካለ መታሰቢያ በቤታችሁ ይሆናል። የታምራት መታሰቢያ በዚህ ጥላችሁ ትሄዳላችሁ። በዚህ ወር ልክ እግዚአብሔር እንደተናገረው የምስጋናና የውዳሴ ምክንያት በቤታችሁ ይሆናል። ጌታን የምታመሰግኑበት ታላቅ ምክንያት በቤታችሁ ይጣላል። ሃሌሉያ ስለዚህ ይሄን ለመቀበል ተዘጋጁ። መንፈሳችሁን አዘጋጁ። የምስጋናን ምክንያት ለመቀበል መንፈሳችሁን አዘጋጁ።
የመስጋናን ምክንያት ለመቀበል መንፈሳችን አዘጋጁ ሃሌሉያ يسمعنيال مكانيتي يسمعنيال عبرونتي يالفنو يسوس يالفنو يالفنو يسوس يالفنو ينكاينو منفسو ينكاينو ينكاينو منفسو يالفنو يسوس يالفنو يالفنو يسوس يالفنو ينكاينو منفسو ينكاينو ينكاينو منفسو ينكاينو بزو أدرجه لنيا ككوتر يلف ككالات يلف كنجر يلف بزو أدرجه لنيا ككوتر يلف ككالات يلف كنجر يلف يهيوتي ترجمنا يكفتا مكنات مداني هون كلات لاندوى نفسي ودي يتبشي يا هيوتي يا ترجمني
መዳን ሆንክላት ላንዷ ነፍሴ በጌታ በኢየሱስ ስም ነጻሁን አሜን። ህይወቱን ፈታን በጌታ በኢየሱስ ስም። ኑሮውን ፈታን በጌታ በኢየሱስ ስም። ኪዳናችን ፈረሰ። ህይወቱን ፍታ በጌታ በኢየሱስ ስም። ተፈታ በጌታ በኢየሱስ ስም። ህይወቱን ፍታና ሂድ በጌታ በኢየሱስ ስም። ህይወቱን ያሰርክ የጨለማ ኃይል ዛሬ አዝሃለሁ ተነስ በጌታ በኢየሱስ ስም። ህይወቱን ፍታ በጌታ በኢየሱስ ስም። አሜን። ሰውነቱን ፍታ በጌታ በኢየሱስ ስም። አሜን። ለቀቀውና ወጣ። አሜን። አሁን አዝሃለሁ በጌታ በኢየሱስ ስም። ህይወቱን ለቀው ወጣ። አሜን። ሰውነቱን ለቀው ወጣ። ተፈታ በጌታ በኢየሱስ ስም። ጨለማ ኃይል በጌታ በኢየሱስ ስም ልቀቀውና ሂድ። አሜን። ልቀቀውና ወጣ በጌታ በኢየሱስ ስም። አሜን። ከእንግዲህ ለታስሯችልም
زندو من دون متارگو بهوت زندو نستنگون تستنگو تالچ لمن دون دهوت ويگباو بركتو نيبلنا ما شيء نو دگيو تيگباو بلي جنتو زندو لبون يزاچوال ليلاس مندن يازاچوت انقلفون ليلاس بهوتو مندن يسرا من دايكساكلت دايكساكلت كيف ني متاچوت كافر ما ني لاكاچو أهتو من انداي هون منم انداي ساكالس زاري بغيتا بيسوس سم زندو هيوتون لقته يداله لبون اسفتان انقلفون اسفتان بركتون اسفتان وطا بغيتا بيسوس سم هيوتو وطا بغيتا بيسوس سم بركتون لقك ህይወቱ ለቀቅ ሰውነቱን ፍታ በጌታ በኢየሱስ ስም ከእንግዲህ ወዲህ ለዚህ ወንድም ብርሃን ሆኗል አሜን ዘንዶ አሁን የመጨረሻ ነው ተነስ በጌታ በኢየሱስ ስም ሰውነቱን ፍታና ሂድ በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ስም ሰውነቱን ፍታና ውጣ በጌታ በኢየሱስ ስም በሰውነት ውስጥ ያስቀመጥከውን ምንም ነገር አንሳ በጌታ በኢየሱስ በጌታ በኢየሱስ እንግዲህ ሰውነቱን ማሰራት ይችላል እንግዲህ በረከቱን ማሰራት ይችላል ጤንነቱን ማሰራት ይችላል በኢየሱስ ስም ከሰውነቱ ላይ ተነስ በኢየሱስ ስም ከህይወቱ ላይ ተነስ በጌታ በኢየሱስ ስም ሊቀቀውና ሂድ አሁን የመጨረሻ ነው በጌታ በኢየሱስ ስም አዝሃለሁ ይሄን ወንድም ለቀ ውጣ በጌታ በኢየሱስ ስም ነጻነቱን መልስ ሰላሙን መልስ ህይወቱን ፍታ በጌታ በኢየሱስ ስም ፍታው በጌታ በኢየሱስ ስም በህይወቱ ያስከውን ፍታና ውጣውን በኢየሱስ ስም በጌታ በኢየሱስ ስም ንጻነትና ወጅን ከእንግዲህ በረከታ ይታሰረ ከእንግዲህ ህይወት ተፈቷል በኢየሱስ ስም
ሃሌሉያ አሜን። ነጻ ነው ነጻ ነው። ሰላም ነው። ከየት ነው የመጣው? ከአዳማ። ከአዳማ ዛሬ ጌታ ነጻ አውጥቷል። አሜን። በጌታ አብርሃም መመላለስ ጀመር። አሜን። አሜን። ጸሎታችንን ቀጥላለን። መበረቻ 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 መበረቻዬ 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 አንተው ነህ ጌታዬ መጽናኛዬ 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 አንተው ነህ ጌታዬ መበረቻ መበረቻ መበረቻዬ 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 አንተው ነህ ጌታዬ መጽናኛዬ መጽናኛዬ መጽናኛዬ
በኢየሱስ ስም አስፈታን፣ ጤንነቱን አስፈታን። ተፈታ በጌታ በኢየሱስ ስም። በሽታ ኃይል ከሰውነቱ ላይ ተነስ በጌታ በኢየሱስ ስም። ተነስ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ሰላም ነው።
ከስትንፋሴ ይልቅ ይቀርበኛል እኔ የሩቅ አይደለም አጠገቤ ከኔ ጋር ያለ ከሁሉም ይበልጣል በኔና በቤቴ ይመለካል ከትንፋሴ ይልቅ ይቀርበኛል እኔ የሩቅ አይደለም አጠገቤ ከኔ ጋር ያለው እግዚአብሔር ትልቅ ነው ምስጋናውም ብዙ ብዙ ነው እግዚአብሔር አለ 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 ከኔ ጋር አለ ኢየሱስ አለ እግዚአብሔር አለ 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 ከኔ ጋር አለ ኢየሱስ አለ እግዚአብሔር ሰላም አለኝ ካንተ ጋር ሰላም አለኝ ሰላም አለኝ ባንተ ቤት ሰላም አለኝ ሰላም አለኝ